ከጂ ፎርስ ሴኩሪቲ ጋር በተገናኘ ማንም ያቋል ቢይዙን አልገመተም ነበር። መጀመሪያ ኢንጌጅ ያደረከበት በብሔራዊ ባንክ የኮሜርሻል ፈቃድ የተሰጠ የመጀመሪያው የአሪፍ ፔ ዛ ላይ ተሳተፍ ነበር። ሶ አሁን ሪሰንትሊ ስመለከት ደግሞ ላኪ ፔ የመጣ ነውና ሶ ሁለቱም ላይ ኢንጌጅ ያደረከን ያለው ያው እሽቴ መጀመሪያ ልጅ ነው ያለው ተቀባይነት እንዴት ነው? ሐዋሳ ላይ ባህር ዳር ላይ ዛይራይድ እንዴት ነው? አንዳንድ ነገሮች ለዛሬ ሳይሆን ለነገ መሰራቸው ኢንቨስትመንቶች አሉ። ኢትዮጵያን የኛ ችግር ምንድነው? ቤት ውስጥ ልናወራ ስትል ዝም ብለ እየተባለን እየተከረከመን ምን እያነስላደግን ይሄ ማውራት ፕሬዘንት የማድረግ properly business plan የመጻፍ projection የመስራት ነው። ኢንቨስተሮችም ገንዘብ ያላቸው ሰዎች በሚፈልጉት በሚረዱት መንገድ ማቅረብና ማዘጋጀት ችሎታው የለብንምና ያ ነገር በደመሳከር አለበት። ተመልካቾቻችን አዲስ ቶክስ ላይ ነን የምንገኘው። በ3ኛ ኤፒሶድ ተመለሰን መተናል። የዛሬ እንግዳችን ከአሜሪካው ዩኒቨርሲቲ ኦፍ ማሳቹሴትስ በቢዝነስ እና ኢኮኖሚክስ ተመርቋል። እንዲሁም ከዛ በፊት ጀምሮ በባርቴንደርነት በዲጄነት የሬስቶራንት ባለቤትም ነበረ። እንዲሁም መኪና አጥበት ላይም ሰርቷል አሜሪካ ያለ። ሰ 2015 እና 2016 ደግሞ ኢትዮጵያ ከመጣ በኋላ በኢትዮጵያ የመጀመሪያ የሆነውን በይሄ የራይድ ሰርቪስ መስጠት የጀመረው የዛይራይድ መስራች ሀብታሙ ታደሰ ነው። እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ደስ ብሎኛል ስለተገናኘንና ለመጫወት ስለወደድን። ቀደም በመግቢያ ላይ እንዳነሳሁት 2015 እና 2016 ላይ ኢትዮጵያ ከመምጣት በፊት አሜሪካን ሀገር የቅድም የዘረዘርኳቸው እንዳለ ስራዎች ሲሰራ ነበር። የቢዝነስ አክቲቪቲዎች ላይ ስፔሻሊ የሬስቶራንትን ተሰራ ነበርና ሰው ሬስቶራንቱን ሸጣቹ ነው ወደ ኢትዮጵያ የመጣቹ። ሰው ለመነሻ ያህል ያንን ጊዜ አስታውሰኝና እዚ ከመጣ በኋላ ዛይራይድ እንዴት ተመሰረተ ምናምን ይለውን እንጫወታለን። ያሁን ጊዜ ኢትዮጵያ መመለስ ፈልግ ነበርና መቼ ነው መመለሰው የሚለው ብቻ ነው ቀን ያልታወቀ የነበረውና ሁሉ ጊዜ አላማዬ በቃ ኢትዮጵያ መምጣትና መስራት ነበርና መሃል ላይ 3 4 ጊዜ ሃይ ስኩልም ይያለው መጣ ነበር። የሆነ ነገር ሞክራለሁ ፌል ያደርጋል መመለሳለሁ። ይሄ በቃ ገና መማር የነበረብኝ እድሜ ላይ ስለነበርኩ ሁሉንም ነገር ማድረግ ይችላል በያስብ ስለነበር በዛ ፕሮሰስ ውስጥ ነበርኩ። ግን እና ፕሮሰስ የተማርኩት ነገር ምንድነው? የሆነ ነገር ለ 100% ራስን መስዋዕትነት አርገ ካልሰጣው በስተቀር ሰክሰስፉል መሆን አይችልም። ስለዚህ ወደ ኢትዮጵያ ለመለስ በያሰብኩኝ ያው ሳስብ ደግሞ በቂ የሆነ ገንዘብ ጀል ያልነበረም። ስለዚህ የነበረው አላማ ኮንድ ሜጋ ሆነን ሬስቶራንት መክፈት ነበር። እሱም እሱ ፓሽኔት ስለነበረ ያንን ቢዝነስ ለሁለት አመት ራን አደረግነው። ያን ባሻ ቢባል ባሻ ልኩት ሪሰርቸር ጋር ባሻ ይለው ይባል ነበር ቤቱ። እና ያው አረብኛም ነው እንግሊዘኛም ነው አረብኛም አማርኛም ነው። ሶ ባሻ ኮመን ነው። ሌላው እንግዲህ ብዙ ስታ ኢትዮጵያ ኮሚኒቲ ወጣ ስትል ከኢትዮጵያ ውስጥ ትንሽ የመከፋፈል ነገር አለና በምን አይነት መንገድ ብንይዝ ነው ሁሉንም ሰው ልንይዝም እንችለው? ምክንያቱም ቢዝነስ ሰው ሃይማኖትና እንትን የለውም ብሄር የለውም። ሁሉንም ሰው ሰርቭ ለማድረግ ነው ቢዝነስ የምትከፍተውና ያ ስለነበረ አላማዬ ባሻ ብለን ያ ነገር ተከፈተ። ሶ ለሁለት አመት ሰራን። መጨረሻ ላይ ይበቃናል ብለን ስናስብ ደግሞ ሸጠን ወደ ኢትዮጵያ መጣን ማለት ነው። ያ ሶ የተለያዩ መረጃዎችን ሳይ ኢትዮጵያ መጣ 2015 2016 ያው መሀል ላይ ነው። አሁን ያው በፈረንጅ ያው 2016 ኢትዮጵያ ስለገብ ሶ ብዙ ጊዜ የሬስቶራንቱን ጨምሮ አሚን ከወንድምህ ጋር ቢዝነሶችን ራንድ ስታደርግ እንደነበረ በተለያዩ መድረኮች ወይም በተለያዩ አጋጣሚዎች ሰምቻለሁና ስለ ወንድምህ ንገረኝ እስኪ። እንግዲህ ወንድሜ ህፃን እያለሁ ጀምሮ ያው እኔ መጨረሻ ላይ ነው ቤት ውስጥ እና ወንድሜ ቢዝነስ ሁሉ ጊዜ ይሰራ ነበር። ኢንተርኔት ካፌ ነበረው እንዲሁም ደግሞ ካፌ ይረሽ እንደዚህ ከምንድነው ኬክ ቤት ምናምን ነበርና ህፃን እያለሁ እነዚህ ነገሮች እያየሁ ነበር
ያደኩትና እኔም በቃ ሳድግ ቢዝነስ እንዲኖረኝ ፈልጋለሁ ነበረ። ስለዚህ ወንድሜ ተጽዕኖ በጣም አለ ውስጤ። ሁለተኛው እናታችንም ጻን ያል ሱቅ ነበረን። እነዚህ ነገሮች እና ብቻ ከንግድ ጋር የተያያዘ ወይም ደግሞ ከንተን ጋር የተለያየ ሰርቪስ ነበር ላይፍ ውስጥ እያለን። ግን እኔ ንግድ ውስጥ ቢዝነስ ውስጥ መግባት እንጂ ንግድ ውስጥ መግባት አልወድም። ምክንያቱም ይሄ አሁን መርካቶ ገብተህ ነገር ብትለኝ አልችልበትም፣ አይደለም መነገር መግዛትም አልችልም። እና ያ እንትን ውስጥ አልነበረም። ግን የቢዝነስ አስፔክቱን ግን ይዤው ስለነበረ ያን ነገር የሚያደርጉበት መንገድ ራሳቸው ዲሲሽን ሜከር መሆናቸው፣ ቢዝነሱን እንደፈለጉት መስራት መቻላቸው፣ እንደገና ፍሪደሙም ይሰጣል እንደፈለግከው ማረክ መቻሉ፣ ያን ነገር እኔ የምፈልገው ነበርና ተቀጥሮ መስራት የሚለውን ነገር ገና ዩኒቨርሲቲም ሲሄድ ያው እናቴን ለማስደሰት እንጂ ዩኒቨርሲቲ የገባሁት ወይም ደግሞ ተመርቋል ለማለት ነው እንጂ እንደማልቀጥልበት አውቃለሁ። ግን ያው ትምህርት ቤት ስገባ ደግሞ የምትማራቸው ስኪሎች አሉ፣ የክሪቲካል ቲንኪንግ፣ ቲንኪንግ አውትሳይድ ደ ቦክስ ምናምን እዛ የመሳሰሉት ነገሮች ደርተውሃል። ምክንያቱም ዛሬ ላይ ለምታረጋቸው ስራዎች ትልቅ ግብዓቶች ናቸው። ግን እንዲሁ ስናወራም በተለያየ አጋጣሚ አማርኛ ጥሩ ነው ሀብታሙ ስበለከት 12 ዓመት ልጅ ሆነ ነው ከሀገር የወጣኸው? ሶ አሚን በመሀል ወደ ኢትዮጵያ መመለስ አጋጣሚ ነበረ ወይስ እንዴት ነው? እንደዚህ የኢትዮጵያን ካልቸር እንዲሁም ቋንቋም ጭምር ፐርፌክትሊ ልትናገር ወይም ኢንጌጅ ልታደርግ ይቻልከው እዛ ላይ? በጣም ይገርማል። አንዳንድ ጊዜ ይሄ ችግር የኢትዮጵያኑ ችግር ነው ብቻ ሆኖ ነው ለእኔ የሚታይ። ምክንያቱም ከኢትዮጵያ ውጪ ያለው ህብረተሰብ ክፍል አሜሪካም ሄደ ምንም ሄደ ወላጁ ያስተማረውን ቋንቋና የሚኖርበትን ሀገር ቋንቋ በደንብ ነው የሚችለው። ግን እኛ ሀገር ምን ሆኗል? እንግሊዝኛ መናገር ማወቅ ወይም ደግሞ መደባለቅ የእውቀት መለኪያ ሆኗል። እና ከዛ ጋር ደግሞ በጣም እኔ የምጋጭ ሰው ነኝ። በጣም ነው የምጋጨው። ምክንያቱም በቃ አንድ ሰው አንድ ጊዜ አጋጥሞኛል እንደ አውሮፕላን ላይ እና አጋጣሚ ልንገር እና ከዋሽንግተን ዲሲ ወደ ኢትዮጵያ እየበረርኩ ነበር እና አክቹዋሊ የመጨረሻ ጊዜ የምመጣ ጊዜ ነው አንድ 2015 ላይ ማለት ነው። እና ከጎን የተቀመጠ ልጅ የሄድፎኑን ለመሰካት ይሞክራል ፊልም ለማየት እና የኔ ላይ ነው የሚሰካው። እና ድምፁና ምስሉ አልሄደለትም። አይ እየሰካ ያለው እኔ ጋ ነው እዚህ ጋ ነው ስትለው እስኪዝ ሚ አለኝ ማለት ነው። አይ በቃ እኔ ደግሞ ሳዩ አበሻ መስሎኛል እና ምናልባት በቃ ኤርትራዊ ሊሆን ይችላል አማርኛ የማይችል ምናምን ነገር አልኩ። ምክንያት ሳየው ማወቅ ችያለሁ ብዙ እዛ ሀገር የቆየ አይደለም፣ ስለዚህ አምሹር የሆነ ቋንቋ ብቻ ይችላል። ከዛ መጨረሻ ላይ ከኋላው እህቱ ነበረች እና ቦታ እንድትቀይረኝ እንፈልገው እንትን አለ ማለት ነው። ከዛ አይ እኔ በመስኮት በኩል የተቀመጥኩት ፈልጌ ነው፣ እሷን በመስኮት ከተቀመጠች ችግር የለም ምናምን ነገር አልኩኝ። እና በጣም ተናደድ እና ዞሮ እንትን አላት። ከዚ በእንግሊዝኛ ነው ስቲል የሚያናግረኝ። እና መጨረሻ ላይ ምን ያህል ጊዜ ቆየ ስለ እኔ አትላንታ ነው የኖርኩት እና 6 ዓመት ቆይቻለሁ አለ። ኦኬ ምናምን ነገር አይ አሪፍ ነው አንተ ሲልኝ 14 ዓመት ስለው ወዲያውኑ ተገለበጠና በአማርኛ ማናገር ጀመረ። ይሄ ምንድን ነው 10 ዓመት 11 ዓመት ጥሩ እድሜ ነው። እንደውም አትሊስት መጽሐፍና ማንበብ ትችላለህ በዛ እድሜ ውስጥ። በ11 ዓመት የወጣሁት ግን ታላቅ ወንድማችን ተጽዕኖ አለው ብዬ አስባለሁ። ስቲል በግዕዝ ነው ጽሁፍ ሲጽፍ 2016 እንኳን አደረሰ ብሎ ቴክስት ያደረግልኝ እቺ 2016ቷን በግዕዝ ነው የሚጽፍ። ያን ያህል በቋንቋው ይኮራል። ከ20 ዓመት በላይ ምናምን ነው አሜሪካ ይኖረው እና ምግብ ራሱ እናታችን ምግብ ላቀሩ ስትል አልፈልግም ስል ይኮረኮመኝና በቃኝ ነው የሚባለው፣ አልፈልግም አይደለም የሚባለው ይለን ነበር። ያም ተጽዕኖ አለብን። እንዲህ ያቺ ነገር ጭንቅላቴ ስላለች ነው እንጂ አሜሪካ የትኛውም ቦታ ላይ ስትሄድ በእንግሊዝኛ ነው ኮሚኒኬት የምታደርገው። ዋናው ፍላጎት እስካለ ድረስ ነው። ሌሎች አሁን ስፓኒሾች ካየ አሜሪካ ተወልዶ እንደ ሞር የሚናገሩት ስፓኒሽኛውን ነው። እኛ ሀገር አመለካከታችን ነው እንጂ ወደ እንግሊዝኛው እንድንሄድ ያደረገን ረስተ ነው አይደለም። አይ አይደለም። ሰው እንመለስና 2016 በፈረንጆች እንመለስና የዛይራ የድር ምስረታን እናውራ እዛ ላይ ዊችዝ ከዚህ በፊትም በተለያዩ አጋጣሚዎች ስትናገር ሰምቻለሁ። ዊችዝ ዛይራ እንዲወለድ ምክንያት የሆኑ በርካታ ነገሮች አሉ። አንደኛ አንተ በላዳ ታክሲ ላይ ያጋጠሙ ነገሮች እና እዛም ሄደ ኡበር ላይ የኡበር ሰዎችን ስታናገር የሰጡ ፊድባክ እነሱ እንደመነሻ ነገሮችን እንደሆኑ ሰምቻለሁ። ሶ
كزي وكنزي وجه جن ده immediate هو ده هنا مكنيات زي ريد اللي مسرت هنا جر مكنيات هون والمثل لو نجر على مكنيات إنجري إنجري زي سيرفيسوس جواله بيجي على سبيرة على كم نبر جن مسرهم جنا في جرات على ركوب نبر كل مرة كدم دالك ويا مكر كنا نبر زي إنس أنت على جمري نبر سيرفيس فيل على جسو ماشونش كذي شيء من عمل مكنيات مني ما سبب من جنو زي نجارو شو نارجي እንደዚህ ነገሮች ረን የሚያረግልኝ ሰው አገኛለሁ እንደኔ ሆኖ የሚል ሳቤስ ለነበረኝ ማለት ነው። ከዛ በተጨማሪ የ10ኛ 12ኛ ክፍል ውጤት እንሰጥበት ያን ኢንተርኔት ፔኔትሬሽን ወደ 1.7% ነበር። ሶ ለም በዚህ መንገድ አንሰጥም ብለን በቴክስት እንሰጥ ነበር። ሶ እንደ ፕሮሰስ ራሴን እየፈለኩ ነበር የትኛው ስራ ላይ ነው ቃንዴ ዘፍይ መስራት የምችለው የሚለው ላይ ያረግን ነበርና በመሃል ላይ ለኢንተርንሺፕ መጣሁ 2013 አካባቢና እነዚህ ሲደንቶች ተፈጠሩ በራዳ ቻርጅ ያረጉኝ ነበር 3 4 ጥፍ ከዛም ጨርሼ ስመለስ ኡበሮችን ለምን ኢትዮጵያ አትሄዱም ስላቸው በዛ ሳምንት ይወጣ አንድ አርቲክል ነበርና ዛ አርቲክሉ ላይ ምን ይላል ኢትዮጵያ ኤሚሽን ለመቀነስ ተስማማች ብለው አሁንም ብትፈልገው ታገኛለ ግመሎች አራት ግመሎች ሲሄዱ በሰልፍ የሚያሳይ ፎቶ ነው ያወጡት ሶስቱን ሰርች ሲያረጉ እሱ ነው ፓፕ ያመጣ በዚህ እነዚህ ግመል ተሰራ ነው እንደ ያለው ማለት ነው ስለዚህ ጥሩ ነገሩ አንድ ያው እነሱ ማርኬቱን አላወቁም ስለዚህ ያኔ በሰራ ኖሮ ስቲል ወይ በፓርትነርሺፕ ነው ወይ በነሱ ተቀጥሮ የነበረ መሰረው እንጂ ራሴ ካምፓኒ አይኖረኝም ነበርና ያው ጥሩ መልስ ነው የሰጡኝ በዚህ አጋጣሚ ለበጎ ነው ስለዚህ ይሄ ነው ዋናው ነገር ስንመጣ ደግሞ የዛን ጊዜ አንድ የተፈጠሩ ችግሮች ነበሩ ምናልባት ብዙ ሰው ሊያስታውሰው ይችላል ብዬ አስባለሁ ሶስት የዩኒቨርሲቲ ተማሪዎች ከዚህ ከእንትና አካባቢ ከመድነው እዚህ ማተሚያ ቤት አካባቢ ሰው ፒክ ያረጉና ይሄዳሉ ከዛ ያን ሰው ይገላሉ ሰው ስምንት ሰው ገደሉ ከዛ ዘጠነኛው ሰው አስቀድሞ ልክ በገመድ ሲያስገቡበት እጁን አስገባና ማምለጥ ቻለ በዛ ምክንያት እነዚህ ዩኒቨርሲቲ ተማሪዎች ተያዙና ለምንድን ነው ዘርፍም ገንዘብም አልወሰዳችሁም ሲባሉ ደስ ስለሚለን ነው ያሉትና ትልቅ መነጋገሪያ ነበር ይሄ ታሪክና በጣም ገረመኝ ይሄ እንደዚህ አይነት ቴክኖሎጂ ቢኖር እኮ አትሊስት ከስምንቱ ሰባቱን መዳን እንችል ነበር በሲስተሙ ባንዶር እናውቃለን አትሊስት መያዝ እንችል ነበር የሚላሳ መጣልኝና ትልቅ ነገር ጭንቅላት ውስጥ የቀረው ታሪክ እዛ ሰሞን ራሱ ስናገር የነበረው ይሄ ነው ዋናው ታሪክ ይሄ ነበር ሶ አሁን ወዳለበት የዛይራይድ ሐሳብ እንመለስና አሁን ዛይራይድ ምን ላይ ነው ያለው እንዴት ያንቀሳቀሳችሁ ነው በስራችሁ ምን ያህል አሽከርካሪዎች አሉ የሚለውን ሐሳብ ሼር ወታረግኝ ደስ ይለኛል እንግዲህ አሁን ላይ ዛይራይድ ያው ክሱን ካሸነፈን በኋላ በደንብ እያደገ ነው ያለው እሱንም ማንሳት ይቻላል የፍርድ ቤት ክርክር እንደነበረ አስታውሳለሁ እና አንፌር በሆነ መንገድ ያው ስማችን የኛ ነው ተብሎ ላይክ ባንክ ብለ ሰርቪስ ውስጥ አትገባ ኢትዮጵያ ውስጥ ደግሞ ያው መጣም እንደሚታወቀው በገንዘብ ምንም ማረግ ይችላል ስለዚህ የማይሰጥ ስም ላንድ ሪጅት ተሰጠ ይሄም ደግሞ ያው እነ ነገር ደሞ ሲታወቀብ ቶሎ ብለ ከማስተካከል ይቀርኛ ሀገር ሄር ቱ ሄር ከመጨረሻው ተይዳለ ትጋጫለና ከህጉ ጋም ያው ህጉም ኢትዮጵያ ውስጥ ክፍተት አለበት ቶሎ ዲሲዥን አይሰጥም ሶ እንደ ፕሮሰስ ሉዝ መታረጋቸው ነገሮች አሉ ይሄን በተለያየ ነገር ላይ የሚታይ ነገር ነው ኢትዮጵያ ውስጥና ሲያሚውኛ ላይ ሲሰጥን ዛይራይድ ሲሰጥ የሚለው ሲያሚ ሲሰጥን ስፔሲፊክሊ ራይድ የምትለው ቃል ልክ ባንክ ሬስቶራንት ሆስፒታል ከሚሎ ኢኩቫለንስ ለሆነ የኔ አይደለም ብለት ፈርማል ስለዚህ ፈርማናል የኔ ሲያሚው ዛይ ነው እንጂ ራይድ የምትለው ቃል አይደለችም ይሄንን እኛ ፈርመንበት ባለበት ሁኔታ ሌሎችም ድርጅቶች ፈርመው ባሉበት ሁኔታ ለአንድ ድርጅት ስፔሲፊክሊ ይሄ ስም ተሰጣ ማለት ነው which is illegally የተሰጣ ሰጣጥ ነው ኢትዮጵያ ውስጥ ደግሞ መንግስትም ሲያጠፋ እንግዲህ የመንግስት መስሪያ ቤቶችም ሲያጠፉ የሚታረሙበት አሰራር ደግሞ ይል በስተተሰጠ እንዴት ነው የምትፈቀው የሚለው ደግሞ መፋቂያው ደግሞ ሌላ አመታት የሚፈጅ የሆነ ፕሮሰስ ነው ያለው ማለት ነውና አሁንም ያለነው እነሱ ላይ ዛሬ ነው ያለነው ይሄንንም ዲሌ ለማድረግ ክስ ላይ ያለንበትን ድርጅት ያው ብናሸንፍም ይግባኝ ጠይቋል ማለት ነው ስለዚህ ይግባኝ ላይ ነው ይግባኙ ደግሞ 3-4 ወር እየተቀጣጠረና እንግዲህ የዛሬ 20 አመት ያልቃል ብለና ስለሆነ ሰው እንመለስና የዛይራይድ ላይ ፎከስ እናደርግና ሶ ዛይራይድ አሁን ምን ላይ ነው ያለው የአሽከርካሪዎቹ ቁጥር ምን ያህል ናቸው የሚለውን እንዴት ራን ያደርጋችሁ ነው የሚለውን ጥሩ እንግዲህ አሁን ላይ ወደ 18000 አሽከርካሪዎች ገብተናል few months back ወደ 16000 ላይ ነበር አሁን 18000 ገብተናል ባህር ዳር ጎንደር ሐዋሳ ሰርቪስ ኦሬዲ ጀምረናል ከኢትዮጵያ ውጭ ሁለት ሀገሮች ላይ አግሪመንት ተፈራርመን ጨርሰናል
በዚህ 45 ቀን ውስጥ ኢትዮጵያ ጎረቤቶች ሆነ ሁለት ሀገሮች ላይ እንገባለን። ስማቸው መግለጽ ይቻላል? ለጊዜው አይቻለም። በጣም ቅርብ ቦታዎች ናቸው። እነዛ ቦታዎች ላይ እንገባለን ከሚመለከታቸው አካል ከስቴክሆልደርስ ከሀገሩ መንግስታት ጋር ጨርሰናል። በሃይ ሌቭል ነው እየገባን ያለ ነው። ገብተናል ብለን ለሚዲያ ፍጆታ ሳይሆን አክቹሊ ገብተን ስራውን ለመስራት ነው እየገባን ያለ ነው። በአጭር ጊዜ ውስጥ ደግሞ እሱንም እናሳውቃቸዋለን። አንደኛው ይሄ ነው። ሁለተኛው ዛይራይልን የህዝብ እያደረግን ያለ ነው፣ ሼር እየሸጠን እንገኛለን። ማንኛውም ሰው ማንኛውም አሽከርካሪ ከ25,000 ብር ጀምሮ ሼር መግዛት ይችላል። ማንኛውም ሌላው ህብረተሰቡ ክፍል ደግሞ ከ75,000 ብር ጀምሮ መግዛት ይችላል። ይህም ገንዘብ የሚውለው ለዛይራይል ኤክስፓንሽን የውሃ ላይ ትራንስፖርት ሰርቪስ እንጀምራለን። ሁለት ከተሞች ላይ ባህርዳርና ሀዋሳ ላይ ቱሪስት ዴስቲኔሽኖች ናቸው እነዚህ ከተሞች። ለነገራችን ላይ ሀዋሳ ካየህ በአጭር ጊዜ ውስጥ በውሃ ብትሄድ ኤርፖርት ደርሳል። በመኪና ግን ዙሪያ ጥምጥም ጥቁር ውሃ ስለምትሄድ እስከ አንድ ሰዓት ደስ ሊፈጅብህ ይችላል። እና ሞር እንደውም ቀላሉ የውሃው ትራንስፖርት ነው፣ አዲስም ነገር ነው። እነዚህ ነገሮች ላይ ለወጣቶችን ስራ እየፈጠረን የምንገኘው ለምሳሌ ባህርዳር፣ ጎንደር፣ ሀዋሳ ላይ ብቻ እነዚህ ሶስት ከተሞች ላይ ለ2168 ሰዎች የስራ እድል ፈጥረናል። ከዛ ውስጥ 53%ዎቹ ሴቶች ናቸው። በጣም ፕራውድሊ የምናወራቸው ነገሮች ሰው የዚህ የሀዋሳ ባህርዳሩን ጉዳይ መለስ ብዬ አነሳለሁ። ሀብቶች የዛይራይድ 18,000 በላይ አሽከርካሪዎች እንዳሉ ነግረኸኛል እና በጥሪ ማዕከላችሁ የምታስተናግዷቸው ደንበኞች በቀን በወራት የሚታወቃሉ ወይ? በአፕሊኬሽን ብትነግረኝ ደስ ይለኛል። ያላችሁን ደንበኞች ቁጥር አሁን ላይ እንግዲህ ከግማሽ ሚሊዮን በላይ ሬጅስተርድ የሆኑ ከስተመሮች አሉን። እነዚህ ከስተመሮች ውስጥ እንግዲህ ኮርፖሬት የምንላቸው ድርጅቶች አሉ ከ120 በላይ ለምሳሌ እንደ አቢሲኒያ ባንክ ራሱ፣ ናሽናል ቶባኮ የመሳሰሉት ሆነው በክሬዲት ቤስድ ዊች ሚንስ አሁን ላይ መጥተው በነጻ ይጓዙና የወሩ መጨረሻ ላይ ቢል እናደርጋቸዋለን ማለት ነው። እንደዚህ አይነት ኮርፖሬት የምንሰጣቸው ሰርቪሶች አሉ። 500,000 ሰዎች ደግሞ ኢዘር በአፕሊኬሽን ወይም ደግሞ በኮል ሴንተር እየደወሉ ወይም ደግሞ ተመላላሽ ሪፒቴቲቭ የምንላቸው ከስተመሮች አሉ። አሁን ላይ ኮል ሴንተራችን እስከ 20,000 ጥሪ በቀን መቀበል ይችላል። አፕሊኬሽኑ ደግሞ አንሊሚትድ መጠቀም እስከቻልከው ድረስ መሄድ የሚያስችል ካፓሲቲ ቢውልድ አድርገናል ማለት ነው። ዛይራይድ ለየት ካለባቸው ነገሮች መካከል እኔም ስመለከት በኮድ 2 አሽከርካሪዎችን የመዘገባችሁ እንደነበር አስታውሳለሁ እና እሱ ነገር ምን ላይ ያለ? ጥሩ ነው። እንግዲህ ኮድ 2ን መጀመሪያ ለምን እንዳስገባን ትንሽ ለመግለጽ ያህል ኢትዮጵያ ክሎስ ቱ 4 ቢሊዮን ብር እዳ 4 ቢሊዮን ዶላር እዳ አለባት። ነዳጅ አስገብተን ግን ያልከፈልነው ይሄ እንግዲህ የባለፉት አመታት ነው። አሁንም ስቲል ደግሞ ማስገባትና እነዚህ ነዳጆች መሸጥ ይጠበቅብናል። አንደኛው እሱ ነው። ሁለተኛው የነዳጅ ዋጋ ቀን በቀን እየጨመረ ነው ያለው። ሶስተኛ በጣም ውድ የሆኑ መኪኖች ትልቅ ታክስ እየተከፈለባቸው እየገቡ ነው ያሉት። ግን በሰዓት 800,000 ወንበር ከቦታ ቦታ ባዶ ይንቀሳቀሳል። እኔ ከቤቴ ሲወጣ 6 ወንበር እያለኝ ብቻዬን ነው ቦሌ ድረስ መመጣው። አንተም እንደዛው ሌላውም እንደዛው። ሶ ያ ሁሉ ስደማመረው 800,000 ወንበር በቀን ባዶን እየሄደ የታክሲውን ሰልፍ ደግሞ እያየሁ ነው። ስለዚህ ሶሉሽኑ መኪና ማስገባትና መኪና መጨመር አይደለም። የአዲስ አበባ መንገድ ካየው ወደ 17% ነው የአዲስ አበባ መንገድ አስፋልት የሆነው። መኪና መጨመር ያለውን ትራፊክ ጃም እያባባሰው ይሄዳል እንጂ መኪና ቢኖረንም በሰዓት ማንደርስበት ማነቆስ ነው የምንገባው እንጂ ያለውን የትራንስፖርቴሽን ችግር አይፈጋጋል። ስለዚህ የሚቀርፈው ያሉትን መኪኖች መጠቀም ስንችል ነው። እነማንን? ኮድ 2 ይህንን በማግኘት መንግስት ምን ያገኛል ካልከኝ ከሶስት እስከ 6 ቢሊዮን ብር ተጨማሪ ታክስ መንግስት ማግኘት ይችላል። ተጨማሪ እኔ እናንተም አንሰልፍም ማለት ነው። ስለዚህ ኦልሞስት 4-75% ድረስ ደግሞ ዋጋው ይቀንሳል ማለት ነው። ከዚህ ከኮድ 2 ጋር በተገናኘ አይ ቲንክ የህግ ክፍተቶች አሉ። ሰው ከመንግስት አካላት በኩል የነበሩ ሪስፖንሶች ምን ነበሩ? ይሄ ወደዚህ ስራ ስትገቡ እናንተ በጣም ደስ የሚሉ መልሶች ናቸው ያገኘ ነው። አንደኛው መንግስት ከ3 እስከ 6 ቢሊዮን ብር ድረስ እኮ ገቢ ማግኘት ይችላል ብለን ስንናገር
ምን አገባችሁ የሚል ደስ የሚል መልስ ደስ የሚል ስትለኝ እኔ እየጠበኩኝ ነበረው። በጣም ሰፖርቲቭ የሆነ ምላሽ አይደለም እና ምንድን ነው ሁልጊዜ የመንግስት ቢሮዎችን እኔ አርግ የሚያደርገው ነገሮች መታየት ያለባቸው ከህብረተሰቡ ችግር መፍታት ጋር መያያዝ ነው ያለበት። ኢትዮጵያ ውስጥ ሁልጊዜ የሆነ ነገር ስታቀርብ ህግ አይፈቅድም ይባል። ህግ አይፈቅድም ኦፍኮርስ ለህግ ተገዥ ነን ሁላችን። ህጎች ግን ተለዋጭ ናቸው። ህጉ ወጣ ማለት ተፈጻሚነት አይደለም፣ ተፈጻሚ ነው ወይም ደግሞ ምንድነው ትክክል ነው ማለት አይደለም። ህጎች ህጉ ለህብረተሰቡ ቤኔፊትስ ካላረገ ድረስ ህግ መቀየር አለበት። ስለዚህ ኮርስ ውስጥም እኮ ህጋዊ አይደለም ተብሎ እኮ ስንት ጊዜ ቢሮችን ታሽጓል፣ ግን መንግስት ምን ያህል ገንዘብ እንዳገኘ ያውቃል። ስለዚህ ሌላው ዓለም ላይ አንድ ህብረተሰብ ቤኔፊትስ ካረገ ድረስ ህግ ነው እየተባለ ማነቆ መሆን የለበትም። ምክንያቱም ሁሉም ሰው እንትን ባለ ማለት ያለ በአሜሪካ እኮ መንግስት እኮ ሰውን ምንድን ነው ጥቁሮችን ባሪያ ንግድ ማድረግ እኮ ህግ ነበር። ስለዚህ ልክ ነው እንዴ? አይደለም። ስለዚህ ህግ መውጣቱ ልክ መገለጫ አይደለም ወይ መለኪያ አይደለም። ሰው ከዚህ ማይንድሴት ውስጥ መውጣት አለብን። ሰው አሁን ምን ሁኔታ ላይ ያለው? እንግዲህ ፕሮፖዛል አስገብተናል። እስከዛሬ በጣም ኦልሞስት አመት ሆኖታል ፕሮፖዛል ካስገባን። ስለዚህ የተወሰነው ክፍል አምኖበታል፣ የተወሰነው ክፍል ደግሞ አላመነም። ስለዚህ እነዚህ ነገሮች እንያቸው ተባለ። ከዛ በኋላ ደግሞ በድጋፍ ሰጭነት ደግሞ ይታይላችሁ። ስለዚህ በድጋፍ ሰጭነት ያለው ችግር ስለሚታወቅ በድጋፍ ሰጭነት ደግሞ እንዲፈቀድላችሁ ደብዳቤ አስገቡ ተብለን አስገብተናል። ስለዚህ ኮድ ሁለት ታክስ ከፋይ አይደለም እየተባለ የሚወራው ነገር ስህተት ነው። ኮድ ሶስት ታክስ ግብር ከፋይ ነው በእኛ በኩል። ሁለተኛ እነዚህ መኪኖች የሀገር ሀብት ናቸው፣ ምክንያቱም ግብር ተከፍሎባቸው ገንዘብ ወጥቶባቸው የተገዙ ናቸው እና የህብረተሰቡ ሀብት ናቸው እንጂ የኔ የግሌ ብቻ አይደለም እኮ መኪና አይደለ መንገዱ። ለዛም ነው እኮ መንገድ ፈንድ የምንከፍልበት። ሶ ከዚህ አንግል ከዚህ ማይንድ ሴት ውስጥ ነው ከወጣን ቶሎ ነገሮች መቅረፍ እንችላለን። ግን ያው በመንግስት እጅ ላይ ነው ያለው። ስለዚህ ኦልሬዲ ሬጅስተር አድርጋችኋል፣ ከመንግስት በኩል ያለውን ነገር ነው እየጠበቃችሁ ያላችሁት ማለት ነው። ሶ ስለ ዛይራይድ አንድ ሰሞን በጣም መነጋገር የነበረ ጉዳይ በተለይ ስፔሻሊ ማህበራዊ ሚዲያ ላይ ያላችሁ ተሽከርካሪዎቻችሁ ላይ በር ላይ የለጠፋችኋቸው ምስሎች ነበሩ። የሀሳቡ እንዴት ተጸነሰ የሚለውን ሀሳብ ብታስታውሰኝ ደስ ይለኛል። እንግዲህ ያው ብዙ ጊዜ ካየ እኔ የምታወቀው አገሬን በመውደዴ ነው። ከሀገሬን በመውደዴ በተጨማሪ በአረንጓዴ ቢጫ ቀይ ባንዲራ አልደራደርም እንደ ሀገር። ሶ ሁል ጊዜ የሆነ ቦታ ላይ ሲሄድ ሪፕሬዘንት ማድረግ የምፈልገው ኢትዮጵያን ነው። አንዳንድ ጊዜ ስም ራሱ ሰዎች ሲያወጡ መጽሐፍ ቅዱስ እየተባለ የሚሰጡ ስያሜዎች አሉ ኢትዮጵያዊ ያልሆኑ። ኦፍኮርስ የመጽሐፍ ቅዱስ ስም ናቸው፣ ሀያ ነትኝ አጌንስትት፣ ግን የኢትዮጵያ ስም አይደለም። ስሙ የኢትዮጵያ ስም ከሆነ ወይ በአማርኛ ወይ በትግርኛ ወይ በኦሮምኛ ወይ በጉራግኛ ምን አለው? ትርጉም አለው አይደል? ያ ስም ኢትዮጵያዊ ነው። ሶ በዛ መንገድ ነው መስጠት ያለበት የሚል ተከራካሪ ነው። አምናለሁ ተከራካሪ ነው እንጂ የመጽሐፍ ቅዱስ ስም የመጽሐፍ ቅዱስ ነው እንጂ የኢትዮጵያ ስም አይደለም። ብዙ ሰው ካየ ልጄን እኮ የኢትዮጵያ ስም ነው የሰየጠው ይላል። ኖ ኖ ኖ፣ የኢትዮጵያ ስም በእነዚህ ኢትዮጵያ ውስጥ በሚነገሩ ቋንቋዎች ትርጉም ያለው ስም ሲሆን አይደል? ለምሳሌ ሀብታሙ ከሆነ ሀብታም፣ ብሩክ ከሆነ ብሩክ፣ ተስፋዬ ከሆነ ተስፋዬ እና እነዚህ ስሞች ናቸው የሚል እንትን አለኝ። ከዛ በተጨማሪ ለምን የሆኑ እነዚህ ስዕሎችን ብናደርግ፣ አንድ ኢትዮጵያዊ የሆኑ ነገሮች ናቸው። ሁለት ሰው እነዚህ ወንበሮች ላይ ሲቀመጡ እዛ ቦታ ላይ የተቀመጠ ይመስለዋል። ለምሳሌ አንደኛው ጋሻ ይዞ ነው የተቀመጠው እና መኪና ውስጥ ገብተህ ስትቀመጥ ጋሻው አንተ ተቀምጠህ የምትሄድ ነው የምትመስለው፣ ወይ ሯጩን ካየው ሹፌሩ ራሱ የሚሮጥ ነው የሚመስለው። እና እነዚህን አይዲያዎች የሆነ ሰዓት ላይ እንዲቁጭ ብዬ ቢሮ መጣልኝ እና ቶሎ ብዬ እንደዚህ ፎቶዎች እንትን አድርጉና ራሴም ግራፊክስ ዲዛይነር ነኝ ዲዛይን አረጋለሁኝ እና እንደፈለግኩት አልመጣልኝም። ከዛ በኋላ የኛ በግራፊክ ዲፓርትመንት አመጣሁት እና እችን እንደዚህ እንደዚህ እናርጋት ብለን ቁጭ ብለን እነዚህ ነገሮች ሰራ ናቸው። በሁለተኛው ቀን ፕሪንት አድርገን ማስለጠፍ ጀመር። ያ በጣም ክሬቲቭ ነው ብዬ አምናለሁ ፐርሰናሊ። እና በጣም ደግሞ ብዙዎች መነጋገሪያ ነበር፣ ሰው እንዴት ሀሳቡ መጣላችሁ የሚለውን ሀሳብ ማንሳት ፈልጌ ነው። ውጤታማ ነን ብለህ ታስባለህ? በዛ ባደረጋችሁት በዚህ ሀሳብ በዚህ ስትራቴጂ ውጤታማ ነን ብላችሁ ታስባላችሁ? በጣም ያው ሁልጊዜ ውጤት የምትለካው በቁጥር ነው። እኔ በቁጥር ነው ለምሳሌ እነዚህ ነገሮች አድርገን
ምን አገኘን? የሰው ሪአክሽን ላይ ምን ነበረ? ቦርድ ሴልፎን ላይ በጣም ተለጥፎ ነበር ሁለት ሶስት ጊዜ እና አንደኛውን ጥበብ ለብሳ የተቀመጠች ላይ ነው ወንድ ልጅ ነበር የተቀመጠው እና በጣም ትሬንድ አድርጓል። በሺዎች የሚቀጠሩ ላይኮች እና ኮሜንቶች አግኝቶ ውስጥ ነበር እና ልጁ ራሱ ደውሎልን ነበር። አሽከርካሪው ነው ወይስ ተሳፋሪው? እና ያው እንደ ሲለጠፍ ደውሎልን ነበር እና እኔ እንደውም ምንድን ነው ሲለ ከበጣም ደስ ብሎት እንትን በጣም አሪፍ ነበር ለማለት ደውሎልን ነበር እና ይሄ እኛም ደስ ይለናል። አሁን ለምሳሌ ሐዋሳ ላይ ብትሄድ እንደዚሁ የደቡብ ልብሶች የለበሱ ሰዎች ናቸው መኪኖቻችን ላይ የተለጠፉት። ባህር ዳር ላይ ብትሄድ እንደዚሁ ወደ ኦሮሚያ ክልል ስንቄ ያሉ እንትናቸውን ለብሰው የሀገሩን ነገር ያለውን ነገር አፕሪሺየት ለማድረግ የቻልነውን ያህል ሞክረናል። በሱም ውጤታማ ነን። ጥሩ እንዲሁም ከሰራ ናቸው መጀመሪያ ጭንቅላት ውስጥ የሚመጣው ማርኬቲንግ እንትናችን እሱ ነው። በጣም ጥሩ። የዛይራይድ አንዱ ቅድም አንተ ሜንሽን እያረከው የነበረው ጉዳይ ከአዲስ አበባ ውጪ ከከተማ ውጭ ያሉ ከተሞች ወይም ትላልቅ ከተሞች ከአዲስ አበባ ውጭ ያሉ ከተሞች እንደ ባህር ዳር፣ ሐዋሳ ላይ ስራችሁን መጀመራችሁ ነው። አዲስ አበባ ላይ ልክ ተመሳሳይ የዛይራይድ አይነት አገልግሎት የሚሰጡ በጣም ብዙ አማራጮች አሉ። ከተማው ነዋሪ የፈለገውን ምርጫ ኖሮት መጠቀም ይችላል። ከከተማ ውጭ ያሉ ሌሎች ክፍለ ሀገራት ላይ ያሉ ወይም ደግሞ ክልሎች ላይ ያሉ ዋና ዋና ከተሞች ላይ ግን እንደ አዲስ አበባ አይደለም፣ ውስን ነው ያለው። ተቀባይነት እንዴት ነው? ሐዋሳ ላይ፣ ባህር ዳር ላይ ዛይራይድ እንዴት ነው? ጥሩ እንግዲህ ልክ ነህ፣ ያየህበት አንግል ልክ ነው። እንግዲህ ካሰብኩ ድሮ ኢትዮጵያ ኤርላይንስ ሲቋቋም ኢትዮጵያ እውነት ኤርላይን ያስፈልጋታል ይባል ነበረ። አሁን ላይ ግን ተቀምጠን ስናይ በጣም ሁላችንም የምንኮራበት ፕራውድሊ የምናወራበት እንትን ነው። የእናትና የአባታችን እስኪመስለን ድረስ ነው የምንኮራበት። እና አንዳንድ ነገሮች ለዛሬ ሳይሆን ለነገ የምሰራቸው ኢንቨስትመንቶች አሉ። አንደኛው ያየንበት አንግል እሱ ነው። ሁለተኛው ኢትዮጵያ ውስጥ ካየህ በጣም ሪሌቲቭሊ ከሌሎች ሀገሮች ያነሰ ቢሆንም ቱሪስቶች ይመጣሉ። እነዚህ ቱሪስቶች ደግሞ የት ይሄዳሉ ብለህ ካየኸኝ ኦፍኮርስ ከበዓላት ነገሮች ውጪ እነዚህ ሐዋሳ መሄድ፣ ባህር ዳር መሄድ፣ ጎንደር መሄድ፣ ጅማ፣ መቀሌ እነዚህ የመሳሰሉት ነገሮች በጣም ቱሪስት ዴስቲኔሽኖች ናቸው። ቱሪስት ዴስቲኔሽኖች እና አንድ ሎካል እንትን አለ፣ ቱሪስት አለ፣ ሁለተኛው ዲያስፖራ አለ፣ ሶስተኛው ደግሞ ከሌላው ዓለም ከተለያዩ ዓለማት የሚመጣቸው እንትኖች ናቸው። እኔ እንኳን ሄደን ያየነበት ያየነው ሁኔታ ምን ነበር? ለምሳሌ ሐዋሳ ላይ ስንሄድ ከኤርፖርት ታክሲ ነው፣ በቀን 3-4 ፍላይት አለ። እንዴት ብለን ነው ወደ ዋና ከተማ የምንሄደው? አንድ ባስ አለች፣ በዛ ባስ ውስጥ ትታጎርና ነው ወደ ዋናው ከተማ የምትሄደው። ወደ ኤርፖርትም ስትሄድ ከተማ ውስጥ ወይ በባጃጅ የአራት እግር ባጃጆች አሉ፣ ሌላው የለም። የሆነ መኪና ያለ ሰው ስታቅ ነው የምደውሉ። ስለዚህ ኦልሬዲ ምን አለ ማለት ነው፣ ዲማንድ አለ። ኦብቪየስሊ ዲማንዱ ግን ከአዲስ አበባ እኩል አይደለም። ባህር ዳር ላይ ስትሄድ የተወሰኑ መኪኖች አሉ፣ ከፊት የገቡ የማህበሮች፣ እነሱ መሀል ከተማ ላይ ነው የሚቆሙት። ዋጋቸው ደግሞ በጣም ውድ ነው፣ በጣም ውድ ነው። አዲስ አበባ ይረክሳል። ከሆነች ቦታ ላይ ሄደ 1000 ብር ተጠየቃለ ባህር ዳር ውስጥ። ስለዚህ ዲማንዱ አለ፣ ግን ከአዲስ አበባ እኩል አይደለም። ይሄንበት አላማ ይሄ ነው። ሌላው ከተሞቹ ትንንሾች ናቸው፣ እንዴት አዋጣቸዋል የሚለው ሌላው ጥያቄ ደግሞ። አዲስ አበባ ላይ አቨሬጅ ሰው 3 ኪሎ ሜትር ነው የሚሄደው። ስለዚህ አቨሬጅ የሚሄደው አዲስ አበባ ውስጥ የሚጓዘው ሰው 3 ኪሎ ሜትር ከሆነ እዛም ብታይ 3 ኪሎ ሜትር። ስለዚህ በጣም ተቀራራቢ ነው። ሶስተኛው በጣም በሺዎች የሚቆጠሩ 2-3 ሺዎች በሚቆጠሩ ባጃጆች አሉ የተለያዩ ከተሞች ላይ፣ ባህር ዳር ብትሄድ፣ ጎንደርም፣ ሐዋሳም ብትሄድ። እነዚህ መኪኖች እነዚህ ባጃጆች ደግሞ ከዋናና ከዋና መንገድ እየወጡ ነው ያሉት። ስለዚህ ማታ ለመዝናናት ፈለገ አታገኝም ማለት ነው፣ ዋናው መንገድ ላይ መሄድ ስለማይችሉ። ስለዚህ ሰው ያለው አማራጭ የኛን ሰርቪስ መጠቀም ነው። ከዲማንድ አንጻር ያነሳልኝ ሚዛን ይደፋል ብዬ አስባለሁ። ከገባችሁ በኋላ ከውጤት አንጻርስ ውጤታማ ናችሁ? አዎ ወይም ደግሞ አይ፣ ሁለቱም ነው መልሱ። ውጤታማ የሆንበት ለምሳሌ ሐዋሳ ላይ ብትሄድ በጣም ውጤታማ ነን፣ ባህር ዳር ላይ በጣም ውጤታማ ነበር፣ ጎንደር ላይ እንደ ባህር ዳርና ጎንደር አለ እንደ ባህር ዳርና አዋሳ አልነበረም። ምክንያቱም በከፍተኛ የሆነ የመኪና እጥረት አለ። ባህር ዳርና አዋሳ ላይ መኪኖች አሉ፣ ታክሲዎች አሉ። ጎንደር ላይ ካልን ወደ 16 አካባቢ ነው ስሬን ካልተሳትኩኝ የሆኑ የኤርፖርት መኪኖች አሉ። ከዛ ውጭ ያለው እንዳለ ባጃጅ ነው።
ኮድ 3 ምላቸው ኮድ 2 ምላቸው መኪኖች አብዛኛው ሰው ለስራ ለቤት ነው የሚጠቀምበት እንጂ ለዚህኛው ሰርቪስ ለመጠቀም ትንሽ ወደኋላ አለ። ስለዚህ በጣም ባጃጆቹ ላይ ሪሌቲቭሊ ጎንደር ላይ ዋና መንገድ ላይ ስላልተከለከለ እዛ ቦታ ላይ በጣም እየሰራን ነበር ያለ ነው። ግን አንፎርቹኔትሊ አሁን ባለው ሲቹዌሽን ደግሞ ኢንተርኔት ጠፋ ማለት ነው። ስለዚህ ወደ ማኑዋል ወደ ድንጋይ ዳቦ ዘመን ተመልሰናል ለጊዜው። ሰው ተሰማላችሁ ግን ፊድባክ እንዴት ነው? ሶ ተመልካቾቻችን ሀብታሙ ከዚህ ከዛይራይድ ውጪም ሌሎች ቢዝነሶች ላይ ራን ያደርጋል። በተለይ የፊንቴክ በደንብ እናወራበታለን እሱን። ግን ከሱ በፊት አይ ቲንክ ብዙዎች ወይም እኔ ፐርሰናሊ ብዙም ኢንፎርሜሽን ያላገኘሁበት ወይም የሌለኝ አንተ ግን ኢንጌጅ ያረክበት አንድ ዘርፍ ከጂፎርስ ሴኩሪቲ ጋር በተገናኘ ማንም ያቋል ብዬ አልገምትም ነበር። ነገርን ምን እንደው ጂፎርስ ሴኩሪቲ ኦሬዲ ስራ እየሰራችሁበት ነው ወይ? ስለሱ ኢንፎርሜሽን ማወቅ ከተቻለ ብዬ ነው። ጂፎርስ ሴኩሪቲ እንግዲህ እየሰጠ ያለው ያው ኢትዮጵያ ውስጥ ቀደም እንዳለው በጣም ብዙ ሃይ ፕሮፋይል የሆኑ ሰዎች እየመጡ ነው ያሉት። መንግስት ማካላት ወይም ደግሞ ፕራይቬት ሴክተሩም አሉ ብዙ ኢንቨስተሮች እና ከሴኩሪቲ ጋር ተያይዞ ትንሽ ከተማው አይደለም ከከተማ ስጦታ ከተማ ውስጥም ትንሽ ያለው ነገር ደስ የማይል ነው ከተማ ውስጥ እና ከዛ ጋር ተያይዞ ለተለያየ ጥበቃ አገልግሎት ወይም የሴኩሪቲ ሰርቪስ የፕሮቴክሽን ሰርቪስ ፕሮቫይድ እናደርጋለን። ሶ ዋና አላማው አንድ ሰው የሆነ ቦታ ደርሶ መምጣት ከፈለገ እና ፕሮቴክሽን ከፈለገ እነዛን ሰዎች ተንከባክበን እንደንቆላል አድርሰን እንመልሳለን። ሰው በግለሰብ ደረጃ ነው ወይስ እንደ ተቋም? በተቋምም የጠበቀም አገልግሎት ሁሉንም ያማከለ የሴኩሪቲ ሰርቪስ ነው። ምን ያህል ጊዜ ሆኖ ከተመሰረተ? በጣም አጭር ጊዜ ነው፣ 3 ወር አካባቢ ቢሆነው ነው። ሞር በሪኮመንዴሽን ነው የምንሰራው፣ ምንም አይነት ማርኬቲንግ አንሰራም። ምክንያቱም ፕራይቬት ሴክተሩ ላይ ሰው የሚያውቀው ነው በሪኮመንዴሽን እየመጡ ያሉት እና በዛ መንገድም ነው መሄድ የምንፈልገው እና ሃይ ፕሮፋይል የሆኑ ሰዎች እንጠብቃለን። እንዴት ነው ተቀባይነት ውጤታማነት? በጣም ማለት ማርኬቲንግ የማያስፈልገውም አሁን ላይ ያለው ጊዜ ያው ሁላችንም የምናውቀው ነው። እና ሌብነቱ መንገድ ላይ መብራት ላይ እንኳን ቆመ ያው እህታችንን እንኳን መቼ ነው 2 ሳምንቷ ነው በአንደኛው ልክ እዚሁ ሰንሻይን መብራት ላይ በግራ በኩል ስፖኪዋን ሰረቃት። ከዛ በኋላ እሷን እዚህ ፈርታ በዚህ ጋር ስትጮ አንደኛው ደግሞ መጥቶ የቀኙን ሰረቃት። መኪናው ከተገዛ 2 ቀን እንኳን አልተነዳም ነበር። እና ይሄ ቀን ነው ይህን ያህል ነው ሌብነት ያለው ከተማ ውስጥ እንደው በቀላሉ ካየን እና እንዲህ ወጣ ብለህ እንኳን ለመመለስ ያለውን ነገር ያው ሁላችን ፌስ የምናደርገው የምናየው ነገር ነው። እና በጣም ውጤታማ ሆኗል። በጣም ብዙ እንትን እየመጡ ነው ያሉት። ብዙ ድርጅቶችን እንጠብቃለን፣ ግለሰቦችን እንጠብቃለን። ያ እንዳልከው ነው፣ ስጋት አለ። በእርግጥ እኔ ያን ያህል የሚያሰጋ ነገር ያጋጥመኛል ብዬ አላስብም ከሴኩሪቲ አንጻር። ግን እንደው ያንን ሰርቪስ ፈልጌ እናንተ ጋር በመጣ ምን ያህል ኮስት ያደርገኛል? እንደየ ፍላጎት ነው እንግዲህ። ፍላጎትህ የሆነ ቦታ ላይ ለምሳሌ ከከተማ የሚያስወጣ ነው ወይ 2-3 ቀን 4 ቀን የሚያቆይ ነው ወይ ወይም ደግሞ ለቢሮ ነው ወይ ካልከኝ፣ ለቢሮ ከ2000 ብር ወይም 3000 ብር በወር ጀምሮ እንደየዲማንድህ ደግሞ የምትሄድበት ቦታ ላይ ስልጠና የወሰዱ ልጆች አርምድ የሆኑ ልጆች ያስፈልግሃል ወይ የሚለው ነገር ትንትን ተብሎ ነው እንጂ ከ2000 እና ከ3000 ብር ጀምሮ እየሄደ መሄድ ነው። ሰው ወደ ፊንቴክ እንምጣ። ፊንቴክ በጣም ሪሰንት ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ በጣም እየተለመደ ነው። ብዙ ካምፓኒዎችም እየተመሰረቱ በጣም ብዙ ስታርታፖች ማለት ነው። አንተ መጀመሪያ ኢንጌጅ ያደረክበት በብሔራዊ ባንክ የኮሜርሻል ፈቃድ የተሰጠው የመጀመሪያው የአሪፍ ፔይ እዛ ላይ ተሳተፍ ነበር፣ ሬዝ ታደርጉ ነበር ካልተሳሳትኩኝ ከ3 ሚሊዮን ዶላር በላይ በ48 ሰዓታት ሪዝ አድርጋችሁ ነበረ። ሶ አሁን ሪሰንትሊ ስመለከት ደግሞ ላኪ ፔይ የመጣ ነው እና ሶ ሁለቱም ላይ ኢንጌጅ እያደረክን ያለኸው የሚለውን እሱን ማጥራት ፈልጋለሁ። እንግዲህ በፊንቴክ ያው አሪፍ ፔይ መጀመሪያ ልጄ ነው። እሱም እንደውም ኦልሞስት 4-5 አመታት
ቆይቶ የተወለደ ካምፓኒ ነው። በጣም ዋጋ ከፍየበታለሁ። በጣም ከምታስበው በላይ ዋጋ የተከፈለበት ካምፓኒ ነው። ከዛም በኋላ ያው እንዳልከው በኢትዮጵያ የመጀመሪያውን የፔመንት ፕሮሰሲንግ ፈቃድ አግኝቶ ወደ ገበያ እንትን ያለ ካምፓኒ ነው። መሀል ላይ ደግሞ ያየዋቸው እንግዲህ ኦፖርቹኒቲዎች ነበሩ እዛው ፊንቴክ ኤሪያ ውስጥ። ስለዚህ በዛ ምክንያት ይሄኛውን ካምፓኒ ሸጬ ወደ ላኪ ፔይ የሚባል ሁለተኛ የፊንቴክ ፕሮዳክት ይዘን እየመጥመጠናል ማለት ነው። ሶ አሁን ላይ እየተንከባከብን ያሳደግን ያለ ነው ላኪ ፔይ ነው። ያው አሪፍ ፔይ በራሱ በአዲሱ ማናጅመንት እና በአዲስ ባሉት ሼር ሆልደሮች እየተንቀሳቀሰ ይገኛል። እኔ ግን ከዛ በፍላጎት ነው ወይስ አስገዳጅ ምክንያት ነበረ ለመሸጥ? አስገዳጅ ምክንያት አይደለም፣ በፍላጎት ነው። በፍላጎት ነው ወደዚህኛው እንትን የልኩበት። ዋጋውን ማወቅ ይቻላል? ይቻላል። ኦኬ ሰው ላኪ ፔይ የተመሰረተ ነው። አይ ቲንክ ላውንች የተደረገ አይመስለኝም። ሰው ዋና ሰርቪሱ ምንድን ነው? ምንድን ነው የሚሰጠው? በዋነኛነት ቴክኒካል የሆነውን ነገር እንድታብራራን ይፈልጋሉ። ላኪ ፔይ ላይ እንግዲህ ፔመንት ስቲል ኢትዮጵያ ውስጥ ዲጂታል ፔመንት ስቲል ኤርሊ ስቴጅ ላይ ነው ያለው። ገና በጣም ብዙ መስራት ይጠበቅብናል። ኢትዮጵያ ውስጥ ኮምፒቲሽንም የለም። ምክንያቱም ኮምፒቲሽኑ አትሊስት ብዙ ሰው ይዘ እንትን አማራጭ ወይም ደግሞ አንዱን ለሁለተኛው ማወዳደር ስችል ላይ ስደርስ ነው ኮምፒቲሽን አለ የምንለው። ስለዚህ ገና ኮምፒቲሽን ውስጥም አልተገባም። ማርኬቱ በጣም ትንሽ ነው። ሰው ላኪ ፔይ ምንድን ነው? አንድ ኢትዮጵያ ውስጥ ካሉት ችግሮች ነው የተነሳ ነው። አሁን እነዚህ ኦልድ ስኩል ፒኦኤስ ማሽን የምንላቸው ፖስ የምንላቸው ማሽኖች ኢትዮጵያ ውስጥ 11,000 ብቻ ነው ያለው። እኔ አንዳንድ ጊዜ ቃሉን ራሱ ለመጥራት ቁጥሩን ይከብደኛል። 11,000 ማለት ወይ ቦሌ ብቻ በባንኮች ደረጃ ማለት ነው አይደል? ቢደመር 11,000 ነው። ለምሳሌ 50% የንግድ ባንክ ነው። ያማት ወደ 5000 6000 የንግድ ባንክ ነው። ቀሪው የሌሎቹ ባንኮች ነው ማለት ነው። አንዳንድ ባንኮች 200 300 ነው ያላቸው፣ አንዳንዶቹ ጭራሽም የላቸው። ለምን ካልከኝ ኮስቱ እስከ $1,000 አንዳንዴ እስከ $2,000 የሚወስዳል። ሁለተኛ ፎሬን ከረንሲ እጥረት አለብን ሀገራችን ላይ፣ ዶላር የለንም። ስለዚህ መግዛትና ለቢዝነሶቹ መስጠት አንችልም። ስለዚህ 11,000 ውስጥ ደግሞ የሚያሳዝነው 50% አይሰራም። ለምን? የሆነ ሰው ሄደ ሃርድዋየር ማድረግ አለብህ፣ ኬብል መሰካት አለብህ፣ ፊክስ ማድረግ አለብህ፣ ኮኔክሽን መስተካከል አለበት። እና አንደኛው ችግር ይሄ ነው። ፖሶች ወይም የለም ኤቲኤም መጠቀምን ሰው ይመርጣል። ያ እኔ ክፍለ ሀገር ሄጅ የሆነ ቀን አይሰራም አለች ካሸሮ። እኔ ደግሞ ገንዘብ አልያዝኩኝም ኤቲኤም አለኝ ብዬ ስገባ ስላየሁት ፖሱን አይሰራ፣ አረ ይሰራል እስኪ አምጩ ብለን ስ አዋራውን ጠረቅ ጠረቅ አድርገን ስልሞክረው ሰራ። ለምንድን ነው አይሰራም ያልሽኝ ስላት፣ አይ 1,000 ብር ቻርጅ አደርጋለሁ ብዬ 10,000 ብር ባደረግ እንዴት ነው መልሰው ስራ ይላጣ ነው እንጀራ ይላጣ ነው። ስለዚህ ዋይ ውድ አይ ቴክ ሪስክ አለች ማለት ነው። እና ከነዚህ ስንነሳ ምን አለም ኦኬ፣ ሞር ላኪ ፔይ ሶፍት ፖስ ወይም ደግሞ ምንም አይነት ወጪ የሌለው ኪዩአር ኮድ ቤስድ ፔመንት አድረግ ነው ማለት ነው። ስለዚህ ቀጥታ ስካን አድርገ ነው የምትከፍለው። ኤም ፖስ የምትሉት ማለት ነው? ሶፍት ፖስ። ኤም ፖስ ሞባይል ፖስ ነው፣ ግን ይሄኛው ሞር ሶፍት ፖስ ነው የምንለው። ሶፍት ፖስ ማለት ምንም ሃርድዌር ጋር አይነካከም። ለምሳሌ ሸምሱ የምንለው ባለሱቅ ፕሪንት አድርገን ነው የምናስቀምጥለት። አንተ አፑ እስካለ እስካን ታደርጋለህ፣ አፑ ከሌለም ችግር የለም። እስካን ስታደርግ ሆስትል ቼክ አውት ፔጅ ይወስዳል። እዛው ላይ ኢንፎርሜሽንን አስገብተህ ባንክ አካውንት እስካለ ድረስ እኛ ኢንቴግሬት ካደረግንባቸው ባንኮች ውስጥ መክፈል ትችላለህ ማለት ነው። አንደኛው ነገር እሱን ያደረግ ነው። ሁለተኛ ኢትዮጵያ እንግዲህ ብዙ ጊዜ ሶሻል ሚዲያ ላይ ከጦርነቱ ጋር ተያይዞ ታስታውስ እንደሆነ ትዊተር ላይ ሰዎች የሚጽፉት ነገር ትዊተር ያወርድብን ነበር፣ ፌስቡክም እንደዚያ ያወርድብን ነበር። ለምን ምንድነው ይሄ ጦርነቱ የተነሳበት ኬዝ ምናምን አይደለም፣ እሱን እርሳውና እንደ አንድ ሀገር እንዴት ዌስተርን ኔሽንስ እንዴት ትናንሽ አዳጊ ሀገሮችን እንዴት እንደሚጨፈልጉ በቃ በቴክኖሎጂ ነው። እኔ ነው አትጠቀም ካሉ አትጠቀም ነው በቃ። ስለዚህ እነሱ እንደ የእነሱ ባሪያ ነህ ማለት ነው። ስለምን ሶሻል ሚዲያም ራሱ አይሆንም አደረግንና ራሱ ኮል አለው፣ ቪዲዮ ኮል አለው፣ ቻት ፈንክሽናሊቲ ያለው። ስለዚህ ሁሉም ነገርን እዛ ላይ መሸጥ ይችላል። ሌላው ሸምሶ የምትለው ባለሱቅ ለምሳሌ አይታል። አንዳንድ ጊዜ ዘይት አንተ ጋር አለ አንደኛው ሱቅ ጋር፣ አንደኛው ጋር ግን የለም። የማውቀው እሱን ስለሆነ የለም ሲለኝ ተበሽል መመለሳለሁ። ስለዚህ አሁን ላይ ኦንላይን መሸጥ ይችላሉ።
ምን አለ ምን ይለኝ ምን ይጋ ሱቅ ላይ ካቦለድ ጀምሩ ከዘይት ጀምሩ ሱካር ጀምሩ ያላቸው ነገሮች እኔ ሹጋ ይሄ ያለ ሎኬሽን እዚህ ጋር ነው ካሉ ገብታ አንተ 1 ኪሎ ሱካር ስትል እንትናጋለ ብሎ ይነግርሃል ማለት ነው አማራጭ ሰጣል ሰው ያንን ይሰጣል ማለት ነው ስለዚህ ሶሻል ሚዲያው ዳታው ሰርቨሩም ኢትዮጵያ ውስጥ ነው ስለዚህ ማንንም አይነቀነቀው ማለት ነው ሌላው ኦንላይን ላይ ብዙ ወጣቶች ስራ ይፈጠራላቸው ሌላው ከቲክቶክ ቀጥሎ ቴሌግራም ነው ለብዙ ወጣቶች ስራ አድል ፈጥሯል በጣም ብዙ ሰዎች ሱቅ የሌላቸው ሱቅ ከፍለው መክፈት የማይችሉ ሰዎች ኦንላይን ላይ እየሸጡ ነው መኪናቸውስ ቢትሳቸውስ ልብስ ይዘው እየዞሩ የሚሸጡ ሰዎች አቃለ ለምን ለነሱም እዛው መክፈልም መሸጥ የሚያስችልም ሲስተም ለምን አንሰራም ለን ነው ላኪ ፔይ እነዚህን ሁሉ ፊቸሮች የጨመርንበት ሌላው ብድር አንደኛው ብድር ከባንክ የምትበደረው ሁለተኛው ደግሞ ከቤተሰብ አሁን ካያውን ከቤተሰብ አሁን ብድር ሰው ማትመልስ ከመለሰው ከመሰለው አይበድር ስለዚህ እኔ ካንተ 1000 ብር መበደር ስፈልግ ፎርም ነው የምሞላው 1000 ብር ፈልጋለሁ መመለሰው ቅዳሜ 8 ሰዓት ነው ብዬ ለኩላትራ ይሄ ከቤተሰብና ከፋሚሊ ሜምበርስ ብዬ እሞላለሁ አንተ ጋር ይመጣል ሀብታሙ 1000 ብር ጠይቀዋል ተሰጣለሁ ካሳዘንኩ አውካልክ አክሰፕት ነው ግሪን ነው የምነከው አውቶማቲክ ከሲስ ካንተ ቀንሶ ነገ ይሰጠኛል ቀዳሜ 8 ሰዓት ስደርስ ሲስተሙ ራሱ ላኪፔ ላንተ ይመለስልሃል ማለት ነው። እዛው ብድሩ ከሱ አካውንት ቆርጦ ይመለሳል። ሶ ይሄን ምን አረግ ነው ክሬዲት ወርዚነስን ያያየን ነው። ኦኬ አሁን አብታሙ እየመለሰ ነው ገንዘብ የተበደረው በሰዓቱ እየመለሰ ነው ይያለን እኛ ምን ይያዝን ዳታ ሁለተኛው ደግሞ ምን ያህል ገንዘብ ስፔንድ ያደርጋል ምን ያህል ገንዘብ አካውንት ውስጥ ይከታል። ስለዚህ አሁን እንቅስቃሴ ይታይና ካለ ኮላተራል እዚህ ባንክ ለመሄድ ከኛ ጋር የሚሰሩ ባንኮች አሉ የሚያበድሩ ከነዚህ ባንክ 100 ሺህ ሊሆን ይችላል 200 ሺህ ሊሆን 1 ሚሊዮን ብር መበደር ይችላል ማለት ነው። ያን ማረግ የሚችል ኦምኒ ቻናል ያለው ፔመንት ጌትዌይ ነው ላኪ ፔይ ማለት። ኦኬ ከዚህ ፔመንት ጌትዌይ ጋር በተገናኘ አይ ቲንክ አልተሳሳትኩኝ ከአምስት በላይ ባንኮችን ቪዛ እና ማስተር ካርድን ጨምሮ ማለት ነው አግሪመንት ተፈራርማችኋል። ሶ ከቀሪዎቹ ባንኮችስ ጋር እየሰራችሁ ነው ወይስ ኦሬዲ ከሁሉም ባንኮች ጋር ዲል አድርጋችኋል? ላኪ ፔይን በተመለከተ አሁን ላይ እንደውም ወደ 8 ደርሰናል። ኢትዮጵያ ውስጥ ወደ 37 ባንኮች ደርሰናል መሰለኝ አሁን ላይ ካልተሳሳትኩኝ። ከዛው ጭ ደግሞ በቪዛ ማስተር ካርድ አለ። ሶ ኦሬዲ ሶ ፋር እነዚህ ባንኮች ከኛ ጋር ይሰራሉ። ለምሳሌ አቢሲኒያ አለ፣ ባንክ ኦፍ ኦሮሚያ አለ፣ አዋሽ አለ፣ ሌላ ማን አለ፣ አሃዱ አለ፣ አማራ ባንክ አለ። ሶ አብዛኛው ባንኮች ኢንተግሬሽን እየሰራ ነው ያለን። ሶ ሁሉም ባንኮች ኢንተግሬት እስኪሆኑ አናቆም። 37 አዲስ ከዛ በኋላ የሚመጡ ካሉ ኢንተግሬት እያደረግን ነው የምንሄደው። ሶ ሁሉንም ባንኮች ኢንተግሬት እናደርጋለን። እስከዛ በኩል ደግሞ እስከዛ ድረስ ደግሞ በኢቲ ስዊች በኩል ደግሞ ሁሉንም ባንኮች አክሰስ ማድረግ እንችላለን። ግን ከእያንዳንዱ ባንክ ጋር ፓርትነርሺፕ እንፈጥራለን። ከሜን ከሚባሉት ባንኮች ጎን ለጎን ከዚህ ከብድርና ቁጠባ ተቋማት ጋር በተገናኝ በተለይ ክፍለ ሀገር ላይ በጣም አክቲቭሊ ይንቀሳቀሳሉ ብድርና ቁጠባ ተቋማት። ከነሱ ጋርስ ከነሱ ጋርም እየሄድን ያለ ነው? አብሶ ብድሩ ጋር ከተያይዞ የምንሰጣቸው እንደዚህ አነስተኛ እና ጥቃቅን የሚባሉት ህብረተሰብ ክፍል ስፔሻሊ ለሴቶች ነው ብድሩ እንዲሰጥ የምንፈልገው። እና ያው ነን ኮላተራል ቢዝነስ ምንም አይነት ኮላተራል አይኖረውም። በምን አይነት መንገድ ነው አበደረን ተበድሮ ብቻ ሳይሆን እነዚህ ሰዎች ህይወታቸው መቀየርና ለተባለለት አላማ ገንዘቡ መዋል አለበት። ሶ እነዚህ ነገሮች ደግሞ በትሬኒንግ በመስጠት ፋይናንሻል ሊትረሲ ሊሆን ይችላል፣ ዲጂታል ሊትረሲ ሊሆን ይችላል፣ ካፓሲቲ ቢልዲንግ ሶፍት ስኪልስ የመሳሰሉትን ትሬኒንግ በመስጠት እነሱን ማብቃት ነው አላማችን እና ያንን ነው ይዘን የምንሄደው። ከዚህ ከፖስት ጋር በተገናኘ ቅድም አንተ ሜንሽን እያረከው ነበረ፣ እኔም አይቻለው ዝርዝር ቴክኒካል መረጃ ባይኖረኝም ኤምፖስ የሚለው አትሊስት ከኮስት አንጻር በጣም ኢፌክቲቭ ነው የሚል ነገር አይቻለው እና ሰው እሱ ላይ ያለ ሀሳብ አለ? ልክ ነው። ኤምፖስ ሪሌቲቭሊ ይቀንሳል ከተለመድ ነው ኦልድ ስኩል ፒኦኤስ ማሽን ወይም ደግሞ ሱፐር ማርኬት ስንሄድ ከምናየው ፖሶች ኤምፖስ ይቀንሳል። ኤምፖስ ማለት ምንድን ነው? ሞባይል ፖስ ማለት ነው። ወይም ደግሞ ስልካችን ላይ አፕሊኬሽኑ ይጫናል፣ ግን የካርዱን ኢንፎርሜሽን ትራንስፈር የምታደርግበት ዲቫይስ አለች አብራ የምትያያዝ። ያቺ ዲቫይስ ለምሳሌ በብሉቱዝ ልትሰራ ትችላለች፣ ወይ ሄድፎን ጃክ ላይ ሊሰካ ይችላል። ያው ሄድፎን ጃክ አሁን እየቀረ ስለመጣ
እሱ አብሶሉት የሆነ ነው ያለው። ከዛ ውጪ በብሉቱዝ የሚገናኘው ነው ወይ ኤንኤፍሲ ሊሆን ይችላል ወይም ደግሞ ቺፕ ካርድን መታነብበት ወይም ደግሞ ማግኔቱን መታነብበት ዲቫይስ አለች። ስቲል ዲቫይስ ሪኳየር ያደርጋል ሞባይል ፖስ። ለዛ ነው ወደ ሶፍት ፖሱ ይሄድ ነው። ለዛ ነው ለምሳሌ የሃርድ ፖሱ እስከ ቅድም እንዳልኩ እስከ $1000 ድረስ ይሄዳል። ይሄኛው ደግሞ እስከ ስማርት ፖስ ወይም ደግሞ እቺ ዲቫይሷ ደግሞ $50 እስከ $200 አካባቢ ኮስት አደርጋለች ታክስን ሳይጨምር። ሶ ይሄንን ስታስብ ስቲል ወጪ አለበት። ይሄኛው እኛ ይዘን የመጣ ነው ግን ምንም አይነት ወጪ የለበት። ወርጭ ወረቀት ወይ ፕሪንት ማድረግ ነው ወጪ። ስለዚህ በጣም በጣም እንትን ነው፣ ፍሪክሽንለስ ነው፣ ምንም አይነት ፍሪክሽን የለውም። ስለዚህ ባትሪ ሞተብኝ እንትን ሆነብኝ እዚህ ጋር እንዳይሰራ ምናምን የምትለው ነገር የለም። ወይም ደግሞ ይሄ በኬብል የምታያይዘው ነገር የለውም። ሶ ቀለቱ ወደዛ ነው እና አለማችን ወደዚህ ስለሚሄድ እኛም ቀጥታ ወደ ተሻለው ቴክኖሎጂ መግባት ነው ያለብን። ከዚህ ከሞባይል ክፍያ ከዲጂታል ክፍያ ስርዓት ጋር በተገናኘ እንደ እዛ ፊንቴክ ላይ በጣም አክቲቭ ሊንጌጅ እያደረግ ስለሆነ ብዬ ነው። ምን ይታያል በኢትዮጵያ? አንድ ጥናት እየተመለከትኩኝ ነበር ሰሞኑን እና በ2030 60 በመቶ የሚሆኑ ኢትዮጵያን አዋቂዎች ሞባይል ፔመንት ሲስተምን አክቲቭሊ መጠቀም ይጀምራሉ የሚል ፕሮጀክሽን አለ ተመልክቻለሁ። እና ሰው እንደ ላኪፔ ወይም ደግሞ ቀደም ሲል አሪፍፔ ላይ እንደነበረ ፊንቴክ ላይ ሲሰራ እንደነበረ አንተርፕረነር ምን ይታያል ያ ዲጂታል ፔመንት ሲስተም በኢትዮጵያ? እንግዲህ ለአንድ ሶሳይቲ ትራንስፎርሜሽን 7 ዓመት ነው የቀረን አይደል ለ2030። ስለዚህ በጣም 7 ዓመት ማለት በጣም ረጅም ጊዜ ነው። የኔ እይታ እንደውም ከዛ በላይ ሊሆን ይችላል። ዲጂታል ፔመንት ዲጂታል ፔመንት ሲባል ሰው እንዳይሳሳት ግዴታ ስማርትፎን አያስፈልገው። ስለዚህ ዲጂታል ፔመንት በጣም ብዙ አይነት ዲጂታል ፔመንቶች ስላሉ ከዛ በላይ መሄድ ይቻላል ብዬ ነው ማስበው። ምክንያቱም 7 ዓመት የዛሬ 2 ዓመት 3 ዓመት ይህን ጥያቄ ጠይቀኝ ቢሆን ኖሮ ላማለኝ በሰማይ ኖር ነበረ። ግን አሁን ላይ የመጣው አብሶ ከፖሊሲ ጋር ተያይዞ መንግስት ትራፊክ ምንድን ነው ክፍያዎች፣ ነዳጅ የመሳሰሉት፣ ኢታክስ፣ ኢጋቨርናንስ እያለ እየመጣ ነው ያለው መጥተዋል። ስለዚህ ግዴታ እነዚህን ሰርቪሶች ለማግኘት ዲጂታል ፔመንት መጠቀም አለበት። አሁን ከትላንትና ወዲያ ትራፊክ ቀጥቶኝ እስካሁን ድረስ መንጃ ፈቃዴን አልተቀበልኩም። ምክንያቱም ልከፍል ስል በዚህ ክፈል አሉኝ። እነሱ ያሉኝ ፔመንት ፕላትፎርም ደግሞ እኔ የለኝም በዚህኛው ልክፈል አልኳቸው። ይሄኛውን ደግሞ አንጠቀምም አሉኝ። ስለዚህ አሁን ያለው ሰው እየፈለግኩ ነው ለዚህ ብዬ ከምንጠቀምና ይሄን ያህል ነው ሰው አስገዳጅ ነገር መጥተዋል። ይሄ ላይ ትንሽ እዚህ ላይ ቢታሰብበት አንዳንድ ቦታዎች ላይ ለምሳሌ በታይ ለምሳሌ እኔ ይሄኛው ክፈል የተባልኩበት ድርጅት የሚሰራው ከአንድ ባንክ ጋር ነው። እዛ ባንክ ላይ ደግሞ ምን ያስፈልጋል? አካውንት ያስፈልጋል። ስለዚህ ብዬ አካውንት ልከፍል ነው ማለት ነው። እና ኢዘር እነዚህ ፔመንት ፕላትፎርሞች ሁሉም ባንክ አክሰስ ማድረግ አለባቸው ወይም ደግሞ ከካሽና ከዲጂታል ፔመንቱ ጋር ጎን ለጎን መፈቀድ ነው ያለበት ነው እንደ ሀሳብ መስጠት ያለ። የመጨረሻ ሀሳብ ላንሳ እዚህ ፊንቴክ ላይ ቀደም ብዬ አንስቼዋለሁ። ብዙ ልክ እንደ ላኪ ፔይ፣ አሪፍ ፔይ እየመጡ ነው እና ሰው ቅድም የዘረዘርክልኝ ጥቅሞች አሉት። ኦፍኮርስ ላኪ ፔይ ግን በዋነኛነት ከነሱ የሚለይበት የምትለው አንተ ፐርሰናል ኦብዘርቬሽንን መስማት እፈልጋለሁ። እንዲሁም ደግሞ አሁን የነገርከኝን አይነት ችግሮች እንዳይፈጠር ዊች ኢዝ የአንዱን ለመክፈል የግድ የአንዱን እንትን አክሰስ ማድረግ ያስፈልጋል የሚለውን ለመፍታት እዚህ ዘርፍ ላይ ያላችሁ ላኪ ፔ ሊሆን ይችላል፣ አሪፍ ፔ ሊሆን ይችላል፣ እነ ቻፓም ሊሆኑ ይችላሉ። ሶ አንድ ላይ ኢንቴግሬት አድርገው ለመስራት እያደረጋችሁ ያለው ጥረት አለ? የተነጋገራችሁበት ነው? አዎ፣ አሁን የጠቀስካቸው ድርጅቶች ብሎ ፋውንደሮቹም ሲዎቹ በጣም ክሎዝ ጓደኛ ማቾች ነን። ቀደም እንዳልኩ አሁን ላይ ገና ኮምፒቲሽን የሚባለበት ደረጃ ላይ አልደረስንም። አሁን እንደው የሚያስፈልገን ኮላቦሬሽን ነው። አንዳችን ክፍተት እንዴት አንዳችን እንሙላው፣ እንደዚህ ተጋግዞ ወይም ደግሞ ፖሊሲ የማስቀየር ነው እንትን ላይ ያለው። እንግዲህ ያው ብሔራዊ ባንክም ይሄን ነገር አይቶ በጣም ብዙ ሂደት ይሄዳል። ብሔራዊ ባንክ እንግዲህ ፖሊሲ ከማውጣት የዛሬ 2 ዓመት 3 ዓመት በፊት እኮ ፊንቴክ አይታወቅም ነበር፣ ሪኮግናይዝም አይደረግም አይደል። ግን በብሔራዊ ባንክ ስፔሲፊክሊ በአቶ ሰለሞን እንዳምጦ ምክንያት ይሄ ፖሊሲ ተቀርጾ ወጣ። ስለዚህ እኛ የእሱ ፍሬዎች ነን፣ የዚህ ፖሊሲ ፍሬዎች ነን። ሌላው እንግዲህ ብዙ ጊዜ ባንኮች ጋር ካየህ አብሮ የመስራት የለም።
just completely ሁሉም በየፊናው ነው የሚሮጠው so በዚህ ምክንያት ሰው ማግኘት ያለበትን ሰርቪስ አያገኝም አይደል ዲጂታል ፔመንት ማምጣት ያለበት ኮንቪኒየንስ ነው አይደል አሁን ለምሳሌ እኔ ትላንትና ለከፍል 3 ባንክ የኩኝ ሲስተም የለም ተባልኩ ሲስተም የለም አሉኝ ብዬ ስመለስ በቃ ሰኞ ተመለስ ነው ተባልኩ ዛሬ ክላይም ስለሆነ so ኦኬ ሲስተም ካለ በካሽ መገልገል አለብኝ ስለዚህ ዲጂታሉ መጥቶም ህይወቴን ካላቀለለልኝ ሲስተም የለም የምባል ከሆነ ወይም ደግሞ ሲስተም ክብር የለበት ሁኔታ ላይ ሌላ አማራጭ የማይሰጠኝ ከሆነ እየጠላሁት ነው የምሄደው አልሸሽም ዞራሉ ስለዚህ at least ካሽ ላይ ሲስተም የለም አትባልም so እነዚህ ነገሮች በደንብ መታሰብ አለባቸው ይሄንንም ይዘን እንግዲህ ስንመጣኛ ለምሳሌ የቢል ፔመንት የትራፊክ ፔመንት ራሚታን ሲመሳሰሉ ነገሮችን ላኪ ፔይስ ጨምረን ነው የመጣ ነውና at least ይሄ ነገር ላይ ሰው እንዲያጋጥመው ስለማንፈልግ ከሰዎቹ ችግሮች የተነሳ ፕሮዳክት ሪሰርች ላይ ተመርኩዘን ያነሳ ነው ይዘን የመጣ ነው ፕሮዳክት ነው ላኪ ፔይ so officially ላኪ ፔይ መች ላውንች ይደረጋል ላኪ ፔይ እንግዲህ በዚህ ሁለት ወር ውስጥ ላውንች እናደርጋለን በዚህ አጋጣሚ ላኪ ፔይ የብሔራዊ ባንክ ያስቀመጠው ሪኳየርመንቶች አሉ አንደኛው ሚኒመም መሸጥ ያለብህ የሼር ወይም ደግሞ ማስቀመጥ ያለብህ ገንዘብ አለ ከዛ ቀጥሎ ደግሞ ሚኒመም ነበሩ ሼር ሆልደሮች አሉ ወይም ደግሞ የባለድርሻ አባላት ሚኒመም 5 ሰው መሆን አለባቸው የሚል ህጎች አሉና እነማን ናቸው የሚታመኑት እነማን ናቸው ይሄንን ድሪም የሆነ ሰው ገንዘብ ይዞ ስለመጣ እኛ ካምፓኒ ውስጥ ሼር መግዛት አይችልም ድሪሙን አንደርስታንድ ማድረግ አለበት ዛሬ ያለበትን ነገ ላይ የት ነው የሚደርሰው የሚለውንና ያንን ፕሪዲክት ማድረግ አለበት at the end of the day ኢንቨስትመንት ታደርገው ፕሮዳክት ላይ አይደለም እኔም አንተም ከበደም ጫለም ሶፍትዌር መስራት ይችላል አይደል ሁሉም ፕሮዳክቱ ሳይሆን ኢንቨስትመንት ታደርገው ሰው ላይ ነው ይሄ ሰው አንድ ብር ኢንቨስት አድርጌበት ነገ ላይ 10 ብር ይዞብኝ ይመጣል ወይ የሚለውን ነገር ነው አዎ exactly understand ሁለተኛው ደግሞ ኤሪያውን ያቀባሉ ይላል value add ማድረግ ይችላል ወይ እኔ ለምሳሌ ያንተ ካምፓኒ ላይ ኢንቨስት ባረክ ያንተ ሚዲያ ላይ አይደል አዲስ ቶክስ ላይ ኢንቨስት ባረክ አዲስ ቶክስ ድሪሙ ምንድነው ገባ እኔስ ምን መጨመር ይችላል ከብሩ በተጨማሪ ምን መጨመር ይችላል ሐሳብ ማዋጣት ይችላል ወይ አንድ ስቴፕ ከፍ እንዲል አይደል ነገ ላይ ስቱዲዮ ላይ ያድግ ይችላል አይደል ራሱን የቻለ ቲቪ ቻናል ሊሆን ይችላል ሶ እዛ ድረስ ቫልዩ አድ ማድረግ አለብኝ በዛ መንገድ እንድትሄድ አንተን ኢንካሬጅ ማድረግ አለብኝና ያ አይነት ሰዎች ናቸው እኛ ጋር እንዲመጡ ምንፈልገውና እነዛን ሰዎች እየፈለግን ያለ ነው እንጂ ሁለት ወር ማይፈጅም ነበር ሶ እነዛን ስፔሲፊክ የሆኑ ሰዎች እንዲገቡ ስለፈለግ ስቲል ሼር እየሸጣችሁ አዎ ሼር እየሸጥና ሶ ወደ አንበሳ ፈንድ ልምጣ ሶ አንበሳ ፈንድ ምንድነው እየሰራ ያለው አይ ሚን ከዚህ ከሰሜኑ ጦርነት ጋር በተገናኘ ሰው ፈንድ ማሰባሰብ ስራ ላይ ኢንጌጅ እንዳደረገ ሰምቻለሁ ሶ ምን እየሰራ ነው ሶ ያንተ ድርሻ እዛ ላይ ምንድነው ጥሩ እንግዲህ በጣም አስከፊ ሆነ ሰዎች ሁለት ሳምንት ሁለት አመትን በጣም እንደ አጭር ጊዜ ነው የሚያወጡና እስኪ ከራበ በኋላ ለሁለት ሰዓት ሳይበላ ሰዓት በላ ቆይና ምን ያህል ሰውነት ዊክ እንደሚሆን ታቀዋለ ሌላው አገራችን የደሃ ደሃ ነን ኩራታችን ብቻ ነው ያብታም ያስፈልገን ደረታችንን ነፍተን እናም ስንሄድ ካፌ ወይም ደሞ ናይት ክለብስ እናጨናነቅ ነው እንጂ ኢትዮጵያችን አገራችን የደሃ ደሃ ነች በቃ ሁሉም ሰው ማወቅ የሚገባው ነገር ይሄ ነው ኢትዮጵያ ከዚህ ድህነት እንድትወጣ ምን ያስፈልጋታል ትምርት ላይ እና ጤና ላይ ትልቅ የሆነ ኢንቨስትመንት ያስፈልጋል በዚህ ጦርነት ደግሞ ወደሙት ሁለቱ ነገሮች ትምርት ቤቶችና ሆስፒታሎች ናቸው እኔ ዛሬ የወለድከው ልጅ ወይም ደግሞ የህፃኑ ልጅ ገና ካሁኑ ተምሮ ጭንቅላቱ በስሎ ሬዲ ካልሆነ እችኑ ደሃ ሀገር ነው የሚያስቀጥለው እንጂ የተሻለች ሀገር አትሆንም ሌላው ሆስፒታል ላይ የሚጎዱት ከህፃናቶች በተጨማሪ በጦርነት እናቶች ናቸው ሄደው መውለድ አይችሉም መታከም አይችሉም ስለዚህ ሉዝ የምናረጋቸው እነዚህ ፕሬሽስ የሆኑ ህፃናትና እናቶች ነው ስለዚህ እነዚህ ስፔሲፊክሊ አሁን ላይ እነዚህ ነገሮች ማስተካከል አለብን ምክንያቱም ዳሜጁን አሁን አይደለም አመናየው አይደል እኔ ዛሬ 10 አመት ዛሬ 15 አመት ነው ነገ ዛሬ ካላስተካከልን ስለዚህ ይሄንን ፕሮፖዛል ለተለያዩ ባንኮች አቀረብ
ይህን ያልናቸው ምንድን ነው? ለምሳሌ የአንበሳ ባንክ ትግራይ ክልል አካባቢ ትልቅ የሆነ ፕሬዘንስ አላቸው። ስለዚህ ይህን ነገር ላይ ብንሰራበት እኮ የተሻለ ይሆናል። አንድ ለህዝቡም ቅርብ ናችሁ፣ ሁለተኛ ቶሎ ለመድረስ የሚቀላል፣ ሶስተኛ ይሄ የሚሰባሰበው ገንዘብ አንበሳ ፈንድ ላይ ለህብረተሰቡ ለተራበት አላማ ለማዋል ባንኩ ቀረብ ትላላችሁ የሚለውን ሀሳብ አቀረብንላቸው። በጣም ደስተኛ ሆኑ። እንደውም ከዚህ እናርገና ከትግራይ እንጀምርና ከዛ በኋላ ደግሞ አማራ ክልልና አፋር ክልልም እንሄዳለን ተብሎ እነዚህ ነገሮች በጠቅላላ ገቡ ማለት ነው። እዚህ ፕሮፖዛል ላይ የክልሉ መንግስት ጋር ሄደን ፕሮፖዛሉን ማቀረብን፣ ፕሬዘንቴሽን ሰራን። በጣም ተወደደ፣ ሚዲያ ላይ በጣም ደስ አላቸው። ይህንን አርገን ጨርሰን ወደ ማርኬቲንግ ተገባ። ቀደም እንዳልኳችሁ እኛ ቴክኖሎጂውን ፕሮቫይድ ያደረግን ሀሳቡን አመጣን እንጂ ኢምፕሊመንተሩ ወይም ደግሞ ወደ መሬት የሚወርደው ባንኩና የክልሉ መንግስት ነው። ምክንያቱም ገንዘቡ የሚገባው እነሱ ጋር እንጂ እኛ ጋር የሚገባ ገንዘብ የለም። ይሄ በተሰራበት ሁኔታ ላይ እንግዲህ ትንሽ ናሽናል ባንክ ያንገጫገጨን ነው። ይሄ ነገር ለምን ሆነ፣ የት ነው የሚገደው፣ ሁሉ ነገር ክሊር ያስቀምጠናል። ከዚህ በፊት አይ ቲንክ ለተለያየ አላማ እናውላለን ብለው አይ ቲንክ ከጦርነቱ ጋር የተያያዘ አይደለም፣ ለሌላ አላማዎች ገንዘብ እንትን ብለው እንትን ያሉ ሰዎች አሉ። እነዛ ግን ሰው ገንዘብ ሲያሰባስቡ የነበረው በፐርሰናል ባንክ አካውንት ነው። አካውንቱ የሆነ ባንክ ላይ ሄደ እንጂ ኮንትሮል የሚያደርገው የሚያንቀሳቀሰው ያግለሰብ ነው። በእኛ ኬስ ግን ኮንትሮል የሚያደርገውም የሚያንቀሳቀሰውም ባንኩና የክልሉ መንግስት ነው። እኛ አካውንት ላይ 1% ምንም ኢንቮልቭመንት የለንም እና ይህን ክልል ያስቀምጠናል። የናሽናል ባንክ እንትን እየጠበቅ ነው። ግን ሲሰበሰብ ነበረ ምን ያህል ሬዝ አድርጋል? ገና በተጀመረ በሁለተኛው በሶስተኛው ቀን ላይ ነው አቁሙ የተባለው። ገና 300-400 ዶላር አካባቢ ሬዝ እንደተደረገ ነው አቁሙ የተባለ ነው። በደብዳቤ እየተመላለስን ነው እና ይህን ያለ ዶላር ኢሹ እያለን ይህን ያለ እንትን እየተባለ ይሄ ነገር መከልከል አልነበረበትም። አንዳንድ ጊዜ የምንከለከለው ለምንድን ነው? ሌላው ለምን ሰረቀ? ይሄኛውስ ለምንድን ነው የሚሰራው የሚለውን ነገር ማየት ያስፈልጋል። እና እሱን እንግዲህ አይተው ይፈቅዱልናል ብዬ ተስፋ አረጋለሁ። ሰው እንደ አንተርፕረነር ሀብታሙ መጀመሪያ የዛይራይድ ላይ ኢንቮልቭ አደረገ። ከዛ በኋላ ቅድም በጨረፍታም ቢሆን ያነሳ ነው የሴኩሪቲም ሰርቪስ መስጠት አለ፣ እሱም አለ። አሁን ደግሞ ፊንቴኩ ላይ እየሰራህ ነው እና ከዚህ በኋላ ምን ላይ እንጠብቃለን? እኔ እንግዲህ በጣም ማይ ፓሽን ኢስ ቴክኖሎጂ። ከቴክኖሎጂ የመውጣት ሀሳብም የለኝም። ከዛ የወጣው ቀን አይ ቲንክ በጣም የሚያስጠላ ማኪያቶ እንዳልጠጣ ሰው ለጥምል ይመስለኛል። እና እኛ አሁን ምንድን ነው ካየ የተለያዩ ፕሮዳክቶችን ይዘን እየወጣን ያለ ነው። የፕሮዳክቱ ብዛት ፈልገ ነው ሳይሆን ዲማንዱ አለ። ሶ የሆነ ፕሮዳክት ዘን ስንሄድ እስኪ ይችንም ነገር እኮ እንፈልጋታለን፣ ስለዚህ እንፈልጋለን ሲባሉ እንደ ሀገር ሄዳችሁ ከምታሰሩ ለምን እኛ እንሰራላችሁ፣ የኬንያ ድርጅት ከሚሰራላችሁ እኛ እንሰራላችሁም ከሚል ፕሮዳክቶቹ እየበዙ መጡ እንጂ ስፔሲፊክሊ ይሄ እዚህ ነገሮች ላይ ነው ሞር አሁን ላይ ላኪፔ ላይ ና ዛይራይ ላይ ነው በጣም አተኩረን እየሰራን የምንገኘው። ግን ወደ ማይክሮ ሌንዲንግ ደግሞ በጣም እየሄድን ያለ ነው። ማይክሮ ሌንዲንግ ማለት ለአነስተኛና ጥቃቅን ካለ ኮላተራል እንትን ማለት ነው። ለምሳሌ ከአማራ ባንክ ጋር ለወዳጄ ብለን እያወጣን ያለ ነው ፕሮዳክት አለ። ያው ፕሌይ ስቶር ና አፕ ስቶር ገቡን ታገኙታላችሁ። ግን ስፔሲፊክሊ ለጊዜው እንደ ፓይለት ለሰራተኞች ነው ብድር እየሰጠ የሚገኘው። ከዛ በኋላ ደግሞ ለሌላው ህብረተሰቡ ክፍል ይሄዳል ማለት ነው እና ሞር አሁን ለምሳሌ አብዛኛው የኢትዮጵያ ህብረተሰብ ክፍል ግብርና ላይ ነው ያለው። ግብርና ላይ ያለ ሰው ደግሞ ሁሉ ነገር ማኑዋሊ ነው የሚሰራው። በቃ በደብተር በንትን በሀሳብ የሚሰራ በስቲል በበሬ ነው እንጂ እነዚህ ሰዎች ማድረግ አልተቻለም። ለምሳሌ ኢትዮጵያ የ3000 ዓመት ታሪክ አላት ይባላል። በ3000 ዓመት ውስጥ ግን ምንም አይነት ለውጥ ያላመጣው ካየ ግብርና ነው። ለምን? በቂ የሆነ ሰፖርት አልሰጣቸውም፣ በቂ የሆነ አቴንሽን አልሰጣቸውም። እና እነዛ የተረሱትን የህብረተሰቡ ክፍሎች ጋር ኢምፓወር ማድረግ ነው አላማችን። እና ኦፍኮርስ ለገንዘቡ ነው የምንሰራው፣ ግን ከገንዘቡ በላይ ግን እንደ ሀገር ማደግ ስላለብን እነዚህን ኤሪያዎች ከቨር ብናደርግ የተሻለ ውጤት እንደ ሀገር መምጣት ይቻላል። እንግዲህ ዋናው አላማችን እንግዲህ ከተለያዩ ባንኮች ጋር አብሮ ከመስራት እንዲሁም ደግሞ ከማይክሮ ፋይናንስ ከሚሰጡ ድርጅቶች ጋር አብሮ በመስራት እንግዲህ ግብርና ላይ ላሉ ሰዎች በቀላሉ ብድር የሚያገኙበትን ሲስተም
ያመቻቸን ያለ ነው ወይም ደግሞ የተለያየ ቢዝነስ ላይ የሰሩ ሰዎችና ደም ይሄን ያለ ነው ፍቃድ ያላቸውን ብቻ ሳይሆን ፍቃድ የሌላቸውን ምክንያቱም አሁን ክፍለ ሀገር ላይ በወጣ ቁጥር በራከ ቁጥር ከዋና ከተማ ከከተማ ፍቃድ ኖሯቸው የሚሰሩ ሰዎች ቁጥራቸው እያነሰ ነው የሚሄደውና ደህንነትን ቀንስ ደግሞ ካለ ለእነሱ መድረስ አለብንና አብሶ ለሴቶች እዛ ላይ ነው አግሬሲቭ ይሄን ያለ ነው። ሰው የመጨረሻ ሀሳቦች ላንሳና ለምታነሳቸውን ሀሳቦች ኢንቨስትመንት ትፈልግና ሰዎችን ታናግራለ፣ ተቋማትን ታናግራለ፣ ገንዘብ ሬዝ ያረክት እንዳለ አቃለው። አት ዘ ሴም ታይም ደግሞ ሌሎች ስራ ፈጠራዎች ላይ ኢንቨስት እንደምታደርግ ስትናገር በአንድ መድረክ ላይ ሰምቻለሁ። እና ሰው ምን አይነት ሀሳቦች ላይ ምን አይነት አይዲያዎች ላይ ነው ሀብታሙ ገንዘቡን ፈሰስ የሚያደርገው? እንግዲህ ብዙ ጊዜ እኛ የምናያቸው ትክክለኛ ችግር ፈቺ ፕሮብሌም መሆን አለባቸው። ችግር ፈቺ እስከሆኑ ድረስ አንዳንድ ጊዜ ለገንዘብ ብቻ ሳይሆን ጀስት ቢካዝ የሆነ ኮሚኒቲን እያገዝክ እስከሆነ ድረስ እና የሰዎችን ህይወት ሊያሻሽል ይችላል ለምንልባቸው ኤሪያዎች ላይ ኢንቨስት እናደርጋለን። ሶ እነዚህ ነገሮች ዲተርሚን የሚደረጉት ምንድን ነው? መነሻ ሀሳባቸው ነው። አሁን ለምሳሌ አንድ ሰው ከመሬት ተነስቶ የሆነ ጉግል ላይ የሆነ ቢዝነስ አይዲያን ይዞ ኦኬ በቃ ዝም ብዬ እስኪ ልሞክረው ከመቀመጥ ብሎ የሚሰራ ሰው አለ። አንዳንዱ ደግሞ ፓሽኔት ሆኖ በደንብ ሰርቶ ኦኬ ይሄ ችግር አለ፣ ይሄ ችግር የእነዚህን ሰዎች በዚህ በዚህ መንገድ ህይወታቸውን ሊያቀልላቸው ይችላል፣ ሶሉሹ ደግሞ ይሄ ነው፣ ነገ ላይ ባወጣው ይሄን ነገር ለመስራት ኮስቴ ይሄ ነው፣ በዚህ ያህል መሸጥ ችላለው። ፕሮዳክቱም ለምሳሌ አንተ ገጠላለች አንድ እናት በ5 ሺ ብርና በ4 ሺ ብር የምሸጠው ፕሮዳክት ከሆነ ቢዝነሱን ዘጋሁ ማለት ነው። በምን አይነት መንገድ ነው እዛ ቦታ ተደራሽነት እንዲሆን ያሰብከው? ጎቱ ማርኬት ስትራቴጂ ምን ይመስላል የሚለው ነገር ክሊርሊ እስከተቀመጠ ድረስ እኛ ኢንቮልቭ እናደርጋለን። ዋና አላማችን እነዚህ ሰዎች እዛ ቦታ ላይ ይህን ማድረግ ይችላሉ ወይ ነው እናስበው። በጣም ይቅርታ። ለምሳሌ አንድ የሰራን ያለ ነው ለምሳሌ ከአንድ ዩኒቨርሲቲ ጋር ምንድን ነው ውሃ ላይ መሄድ የሚችሉ የውሃ ትራንስፖርት ግን እንደ ሳይክል ፔዳል ያላቸው እነሱ ፈንድ አድርገን ፕሮቶታይፕ እየተሰሩ ይገኛሉ። ይህም ምንድን ነው ለራሳችን ነገ ላይ የምንጠቀመው ራሳችን እንገዛቸዋለን። እኛ ራሱ የዛ ድርጅት ደግሞ የዛ ተማሪዎች እንትኖች ነን። እንደ አንድ ይሄ ነገር አለ። ሁለት በአንድ ጊዜ 6-7-8 እንጀራ መጋገር የሚችል ማሽን ራሱ አስፍቶ ራሱ መውጣት የሚችላለ። ይሄ ሆቴል ኢንዱስትሪ ላይ በጣም እንትን ማለት ይችላል። እንጀራውንም በቀላሉ አፎርደብል በሆነ መንገድ ልትሸጠው የምችልባቸው ኤሪያዎች ናቸው። እና እነዚህ የመሳሰሉ ነገሮች ወይም ደግሞ የእኛ ፕሮዳክት ላይ ግብአት ሊሆን የሚችሉ ከሆኑ በተመልካቾቻችን በአንድ የኦንላይን ስልጠና መድረክ ላይ ሀብታሙን ጋብዤው ነበር እና የውይይታችን ርዕስ የነበረው እንዴት ስራ ፈጣሪ መሆን እንችላለን የሚል ነበር፣ ካስታወስክ ማለት ነው። እና እኔ እንደውም ሪከርድ የተደረገውን ኦዲዮ አልፎ አልፎ መለስ እያልኩኝ አዳምጥ ነበር። በጣም ኢምፖርታንት የሆኑ በጣም ጠቃሚ የሆኑ ነጥቦችን አንስተሃል፣ ቁም ነገሮችን አንስተሃል። እና ሰው የዚህ ዲስከሽን ማገባደጃ እንድታነሳልኝ የምፈልገው ብዙዎች ሀሳብ አላቸው፣ ያን ሀሳባቸውን ወደ ስራ ፈጠራ ማሳደግ ይፈልጋሉ። ግን እንዲሁ ሁሉ ነገር አልጋ በልጋ አይደለም፣ በቻሌንጅ የተሞላ ነው። እና ሰው እንዴት እነዛን ቻሌንጆች ኦቨርካም አድርገው እንዴት መውጣት ይችላሉ የሚለውን የራስን ኤክስፒሪየንስ መነሻ አድርገ የሆነ ቁም ነገር ሼር ብታደርገኝ እወዳለሁ። ጥሩ። እንግዲህ ሁላችንም ሀሳብ አለን ጭንቅላታችን ውስጥ። እኔ እንደ ሁሉም ሰው ኢንተርፕሪነሪያል ማይንድ ሴት አለው ብዬ ማመን ሰው ነው። ልዩነቱ ማን ነው? ልዩነቱ ምንድን ነው? ማን ነው ወጥቶ ይህን ነገር ወደ መሬት ለማውረድ ዋጋ ለመክፈል ሬዲ የሆነው አይደል? ወታደር የሆነው ማን ነው? እዚህ ቁጭ ብሎ ሆይ ሆይ በለው ፍለጣ የሚለው ማን ነው ነው? ስለዚህ ወታደር መሆን አለብ። እንግዲህ ወታደር ተፈትኖ ነው አይደለም? በፀሐይም በአሩርም በዝናብም በጭቃም በሁሉም ነገር በረሃብም መሀል ሄዶ ለማሸነፍ ነው የሚጥረው። ስለዚህ አንድ ሰው የወታደር ሜንታሊቲ ሊኖረው ይገባል ብዬ አምናለሁ። በቃ በፊት ለፊት የሚመጣውን ነገር ሁሉ መጋፈጥ አለብኝ። እነዚህ ነገሮች አለመብላት ሊሆን ይችላል አይደል? መሬት ላይ መተኛት ሊሆን ይችላል። በቃ የተለያዩ ዋጋዎችን ለመክፈል አይደል? አንዳንድ ሰው ለምሳሌ የሆነች እኮ ፉል ታይም ስራ አለች፣ ግን እችን መስራት ፈልጋለሁ ፓርት ታይም እና ኢንቨስት አድርግልኝ
አርገብልኝ ብሎ የመጣ ሰው ነበርና በጣም ስቄ ነው የመለስኩ። ስለዚህ አንተ ፓርት ታይም እየሰራ አንተ ፓርት ታይም ነው የምትሰራው ስራ፣ እኔ ገንዘብ ትጠይቀኛል የቢሮ በሬ ነው ብዬ ሰጣ ሰዋለና ያን ያህል እንትነንና አንተ መጀመሪያ ከማንኛውም ሰው በላይ እዛ ፕሮዳክት ላይ ለዛ ፕሮዳክት ወይም ለዛ ሶሉሽን ወይም ለዛ ስራ ፈጠራ በጣም ፓሽኔት መሆን አለብህ። ምክንያቱም አንተ ያላመንክበትን እቃ እኔ አላረግም፣ እኔ ማልገዛህም እንችላ ተጠቃሚም አልሆነም እና ያ ነው። ሁለተኛው ሶልቭ እያደረኩት ያለው ፕሮብለም የስንት ሰዎች ችግር ነው። ማርኬትብል ነው ወይ? በምን አይነት ነው መንገድ መስራት የምችለው? ያን ካሰብኩኝ በኋላ በደንብ ልገባበት እችላለሁ። አንድ ሰው ጥሩ ፕሮዳክት ይዞ እስከመጣ ድረስ ችግር ፈች ነው እስከተባለ ድረስ ኢንቨስት የማያደርግ ሰው የለም። ኢንቨስት የማያደርግ ሰው አለ፣ ግን ብዙ ጊዜ ያው የኢትዮጵያ ነው የኛ ችግር ምንድነው? ቤት ውስጥ ልናወራ ስትል ዝም በል እየተባልን እየተኮረኮምን ምን እያለን ስላደግን ይሄ የማውራት ፕሬዘንት የማድረግ ፕሮፐርሊ ቢዝነስ ፕላን የመጻፍ ፕሮጀክሽን የመስራት ወይም ኢንቨስተሮች ወይም ገንዘብ ያላቸው ሰዎች በሚፈልጉት በሚረዱት መንገድ ማቅረብ እና ማዘጋጀት ችሎታው የለብንም እና ያን ነገር በደንብ መስተካከል አለብን። ግን ከዛ ውጪ ያው አንድ ሰው ስራ ተፈጣሪ ሁሉ አማራጭ መሆን አይችልም። ለምሳሌ ዛሬ አይፎን 14 የሚያምረው ከሆነ ነገ ላይ አዲስ የመጣው ልብስ የሚያምረው ከሆነ በቃ ስራ ፈጠራ አይደለም። ምክንያቱም ገንዘቡን እያወጣ ያለው እነዚህ ሰዓት ላይ ነው እና ዛሬ ላይ መሬት ላይ ለመተኛት ወይ ድንጋይ ላይ ለመተኛት ለምን የዛሬ 5 ዓመት 6 ዓመት ላይ የተሻለ ቦታ ሆኖ ለማግኘት ዛሬ ላይ ዋጋ ያስከፍላል። አይ ዛሬ ላይ ጥሩ አልጋ ላይ ለተኛ አካል ግን እዚቹ አልጋ ላይ የዛሬ 5 ዓመትም አገኛለሁ፣ ግን ላይፍ አይሻሻልም። ስራ ፈጣሪ ግን ዛሬ ላይ ዋጋ ከፍሎ ነገ ላይ ህብረተሰቡ ነው ላይፍ የሚያሻሽል ራሱንም የሚለወጥበት ሰው ነው እና ወታደሩ ነው። በጣም ጥሩ። ሀብታሙ ታደሰ የዛይ ራይድ መስራች እንዲሁም የላኪፔ መስራች፣ በጣም ፍሬያማ ቆይታ ነበር የነበረን። በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው እንግዲህ ትልቁ ስቱዲዮ ውስጥ አድጎ አዲስ ቶክስ ለመገናኘት ያብቃል። ተመልካቾቻችን አዲስ ቶክስ ላይ ነበር የነበራችሁት። ቀደም ብዬ እንደገለጽኩት እንግዳችን ሀብታሙ ታደሰ ነበር፣ የዛይራይድ እና ላኪፔ መስራች። በጣም ፍሬያማ ቆይታ እንዳደረግን በዚህም ቆይታችን እንደተማራችሁ እውቀት እንደገበያችሁ ተስፋ እናደርጋለን። በቀጣይ ሌላ እንግዳ እንመለሳለን። ሰላም ሁኑ።